سلام تناست لنت ملكات شو تشين دمنو على شو دمنا مشاتشو كانكر ميديا زجيجت كفلي أكبر سلام تشين ناكربالن بلتاوي رسا قدوش لها تكورن مرجع منا قبل بتنا باندان دو تشولاي سفا درغن منو واجبت يانكر مرجع كفلي جزين جزين كربنال كمسفن آمان كأمستردام نيزرلاند كسوغار عبرن انكو يالن كنياغار اندتونو قبجا تشينو ملكام جزين مسفن ديتا مشيخ نانتغا بتام لليت نو كل لليت يدرسي مسلنيال بزي غزي لاي انغدي لتملكاتوچ مرجا لما قبلنا باندانډوچو لاستاي لمستت بمقرب بتام امسغنالو مسفن كيتينياو اندمجمرا لاكم بركاتا مرجاوچ نو يالوت اندو منالبات تلانت كوطوت مرجاوچ لجمر يا ابي احمد اغزازي ابي احمد يميمرات ايتوبيا بيفا بدر مكفل كالشالو هاجرات ترتا تمدبال لتشيتوبيا بزيم بدر يمانيت الدلوى يمن من ممتعتون يميارغا جتن دونا يكونومي تببتوش يناغرالو سلاسوس ميلين دولار بدر ولد مكفل عكتوات شونو ايتوبيا زيانت كركاروست يغباچو ليلو بكربو تسدو ودزيو دا امريكا يمتوت يه سلام منستر ديتا دكتور سيوم مسفن سيوم በማብራዊ ሚዲያ መድረካቸው አንድ አጥር ያለ ጽሑፍ አውጥቷል የውጡበትን ምክንያት ማጠቃለያ ኢትዮጵያ ያለችበትን ሁኔታ የሚያሳይ አጥር ያለ ጽሑፍ ወጥቷል እሱን እናነሳለን ምናልባት ለናገኛቸው የሞከረን ነው ፍቃደኛ ሆኗል ግን ለጊዜው ካለመጠይቁን ለመስጠት የሚያስችል ሁኔታ ላይ እንዳልሆኑ ገልጸውልናል ከጤንነት ጋር በተያያዘ እንደሆነ ነው የነገሩን ለማንኛውም አሁንም እንዲሰጡ ወጥተው ለዝብ ያለ አጠቃላይ ሁኔታ እንዲያጋልጡ እናበረታታለን ጥሪ እናደርግላችኋለን ጠቅላይ ሚኒስትር አብይ አህመድ ባለፈው የጨበራ ጮርጮራን ፓርክ ሲመርቁ ለሁለተኛው ጄነሬሽን ለሁለተኛው ትውልድ ኑ ወደ አገራችሁ ግቡና በአለን አብረን እናክብር ብሏል ምን ማለት ነው መስፍንሱንም የምንመለከተው ይሆናል ወቅታዊውን ያማራ ክልል የህልውና ተጋድሎንም እንደዚሁ የምናይበት ርዕሰ ጉዳይ አለ ሌላው የአዲስ አበባ ጉዳይ ነው አዲስ አበባ ሰራተኞች የመንግስት ሰራተኞች የፊታችን ቅዳሜ የአዳነች አበበን ፈተና ይቀመጣሉ አዳነች አበበን ፈተና ለምናውጣች ኦሮሚያ ብልጽግና አዲስ አበባን ሙሉ ለሙሉ ለመቆጣጠር በተለይም ደግሞ የአዲስ አበባ የመንግስት መስሪያ ቤቶችን መዋቅር ቢሮክራሲውን ሙሉ ለሙሉ ባንድ አካባቢ ተወላጆች ለማሳያዝ የሚያደርገው ጥረት አካል እንደሆነ እየተነገረ ነው ተቃውሞ ቀርቦበታል የፖለቲካ ድርጅቶች መግለጫ ያወጡበት ነው እሱንም እንመለከታለን እስቲ ከመነሻው ከመጀመሪያው ርዕሰ ጉዳይ እንነሳና ስለ ኢትዮጵያ የኢኮኖሚ ሁኔታ ያንንም የሚያሳየው በተለይ ከብድር ጋር በተያያዘ በትላንትና ሁለት ሰኞ ሁለት ማለት ነው ኢትዮጵያ በይፋ ብድር መክፈል ካልቻሉ ሀገራት ተርታ ተመድባለች የአብይ አህመድ አመራሮች ብዙም የተሰማቸው አይመስልም እንደውም ተኩራርተው ነው መግለጫ ሲሰጡ ያዩዋቸው ይሄኛ ቀጥቶን ለመክፈል የማንችለው ብር ሆኖ ሳይሆን የዚህ ብድር ወለዱን በተመለከተ አንዳንድ ሚስተካከሉ የምንጠብቀው ነገር ስላለ ነው የሚል ማስተባበያ እየሰጡበት ነው ያለው እንደውም መስፍን እንዴት አየው በጣም አስደንጋጭ ነው እውነት ለመናገር ኢትዮጵያ ለመጀመሪያ ጊዜ በታሪኳ ብድር መክፈል የማትችል ሀገር ተብላለች መሳይ በጣም አመሰግናለሁ እንዴት ነህ አስደንጋጭ ነው የሚለው ቃል ብቻ አይገልጾም ማለት ብሔራዊ ውርደት ነው አሁን የደረሰብን ነገር እንደ ሀገር ኢትዮጵያ ባለፈው እንግዲህ ዘመናዊት ኢትዮጵያ የምትባለው ዘመናዊት ኢትዮጵያ ከተመሰረተች ጊዜ ጀምሮ እንዲህ አይነት ብሔራዊ ውርደት ገጥሞና ያቀርብ ተበድረናል ተዚለኛል ከሶቪየት ህብረት ማት የጦር መሳሪያ መግዣና ብድር ተበድረን ነበር ያንን የተወሰነው ተከፍሎ የተወሰነው በመህረት ያለፈበት ሁኔታ ነው የነበረው ከዛ በኋላ ወያኔ በነበረበት ጊዜ በጣም ብዙ ብድር ተበድረን ነበር ግን ከሆነ እንትም በኋላ ግማሹ ተከፍሏል ግማሹ ደግሞ ባበዳሪዎቹ ቸርነት ምህረት ተደርጎበት እንትም ተብሏል እንደዚህ ግን ይሄ ብድር መክፈል የማይችሉ አገሮች የሚባል ጥቁር ሊስት አለ እዛውስ ገብተን አናቀም በእንግዲህ በአለም ላይ በጣም ጥቂት አገሮች ናቸው እንደዚህ ዲፎልት ውስጥ ገብተው መልእክቱ እኮ ለሌሎች ለአበዳሪዎች ለኢንቨስተሮች ለዓለም አቀፍ ተቋማት ነው እኮ በቃ እንዲህ ላለ ሀገር እንዲህ ላለ መንግስት ብድር ብታበድሩ አደጋ ውስጥ ናችሁ የሚል መልእክት ነው ጥቁር ብሔራዊ ውርደት አድርገን የማይው
ብሔራዊ ውርደት አርገም ማየው ምንድነው በቃ እንደ ሀገር ይሄ ምናልባት ከዚህ አይነት ነገር ውስጥ ለመውጣት አንድ 10 አመት ምናምን ይፈጅብን ይመስለኛል። ከዚህ ከብድ ይሄን እንትኑን ጥቁር ነጥብ ከገባንበት ጥቁር ነጥብ ለመውጣት እንደገና ራሱ እንትኑም ራሱ ይሄ ተከትሎ የሚመጣው መዘዝ በጣም ቀላል ነገር አይደለም። በነገራችን ላይ በኋላ እንትልበታለሁ ይሄ አሁን እንደዚህ አይነት እዳ መግባት እንትኑ ሉዓላዊነታችንን ጭምር ፈተና ውስጥ የሚከት ነገር አብይ አህመድ ስለ ባህር ወደብ ስለ ባህር በር ስለ ምናምን ያወራል አይደል? እና ኢትዮጵያ ሉዓላዊነቷን ወደፊት አደጋ ውስጥ ሊከት የሚችል አደጋ ይዞ ነው የሚመጣው። አሁን ይሄንን የኢትዮጵያ ውስጥ ያለውን ይሄ ዲስትረስ ይሄ ጫና በብድር ምክንያት የተፈጠረውን ኢኮኖሚ ጫና ሊጠቀሙበት የሚፈልጉ ኃይሎች አሁን ዘለው ይመጣሉ። ለምሳሌ IMF ልትለው ትችላለህ፣ የአሜሪካ መንግስት ልትለው ትችላለህ፣ አረቦች ልትለው ትችላለህ። ሊስት ኦፍ ዲማንድ የዝርዝሮች ይዘው ይመጣሉ። በቃ ብድር ማግኘት ከፈለጋችሁ ይሄን አሟሉልን፣ ይሄን ፈጽሙልን፣ ኢኮኖሚያችሁን በዚህ መንገድ አስይዙ፣ ወይም ደግሞ እንዲህ አይነት ፖሊሲ ላይ እንበልና በትግራይ ጦርነት ላይ የሆነ ነገሮች የሚፈልጓቸው ነገሮች ካሉ ይሄንን አድርጉ፣ ገንዘብ እንሰጣችኋለን ብለው የሚመጡበት ሁኔታ ነው ያለው። እና ሉዓላዊነታችን እንደ አገር ያለንን ሉዓላዊነት ክብራችን ነው የሚያሳጣ ይሄ ኢትዮጵያ አምጥሩ ምሳሌ የሚሆነው የዛሬ ስንት ነው 10 ምናምን አካባቢ ይሄ የግሪክ ሶቨሬን ዴብት ክራይሲስ የሚባል ነገር አለ። እና በቃ እነዚህ አበዳሪ የሚባሉ ሀገሮች እነ ጀርመን፣ ኔዘርላንድ፣ እነዚህ ኢንግላንድ ምናምን የመሳሰሉ ሀገሮች የግሪክን እንትን መንግስት እንዴት መጫወቻ እንዳደረጉት እኔ በደንብ ስከታተለው የነበረ ነው፣ በመጽሐፍም ያነበብኩት እንትን ነው። እና እንዲህ አይነት ነገር ውስጥ መግባት ይሄ ዴብት ትራፕ ውስጥ የዴብት የዕዳ እንትን ውስጥ መግባት የሚያስከትለው ነገር ቀላል ነገር አይደለም። ይሄ ደግሞ በረጅም ጊዜ ደግሞ ሂደት ኢትዮጵያ ውስጥ ማንኛውም አሁን ኢንቨስተሮች አሁን እየወጡ ያለበት ሁኔታ ነው ያለው። ከዚህ በኋላ የሚመጣም ኢንቨስተር የለም። ይሄ ፎረን ዳይሬክት ኢንቨስትመንት ምናምን የምትለው ነገር የሚመጣም የለም። ከዚህ በኋላ የሚመጣው በጣም የበለጠ የጠበቀ ነገር ነው። ቅድም እንዳልኩ ዓለም ባንክ ብለው የአሜሪካ መንግስት ብለው ሊስት ኦፍ ዝርዝሮች ይዘው መጥተው ብድር ገንዘብ ከፈለጋችሁ ይሄን አሟሉ ብለው አስገዳጅ ሁኔታ ውስጥ ነው የሚከቱት። እና ያን ጊዜ መንግስትም አማራጭ አይኖረውም፣ ሉዓላዊነቱን አሳልፎ የሚሰጥበት ሁኔታ ነው የሚኖረው። ምልህ ብዙ መዘዝ ነው ያለው። ግን ሌላው በጣም የሚያስቀው የሚያሳዝነውም በዚህ ሁላ መሀል የመንግስት ሰዎች ይሄ ነገር ኢትዮጵያ ተበድረ ኢትዮጵያ ብቻ ሳይሆን በዓለም ላይ የማይበድር ሀገር የለም። እና ብድር በተወሰነ መልኩ አስቸጋሪ ሁኔታ ውስጥ እንኳን ስትገባ ጥሩ ተደራዳሪ ካለ፣ ጥሩ ባለሙያዎች ካሉ፣ በዙሪያ የሰበሰብካቸው ብቃት ያላቸው ሰዎች ካሉ አትሊስት ተደራድረህ አበዳሪዎችን አሳምነህ ነገሮችን የምታቀልበት ሁኔታዎች ይኖሩ ነበር። አሁን ባለው ሁኔታ ኢትዮጵያ ውስጥ ምንም ሰው እንደሌለ ነው የሚያሳይ። የአብይ አህመድ ኢኮኖሚ ቲም የምትላቸው በጣም እንግዲህ ሲኒየር የተባለው ግርማ ብሩ ነው፣ ማን ነው ማሞ አለ፣ እሱ ሎየር ነው፣ ግን ያው አሁን ፋይናንሻል ሴክተሩ ላይ የበላይነት ያለው ተክለወልድ አለ፣ የዚህ የቀድሞ ብሔራዊ ባንክ ገዥ የነበረው ነዩ ተካልኝ እና ደግሞ አሁን ማነው አህመድ ሸዴ፣ እነዚህ ናቸው እንግዲህ አሁን ፊት ለፊት ኢትዮጵያ መንግስትን ወክለው በኢኮኖሚ ጉዳይ ላይ በጣም ኢኮኖሚ ጉዳይ ላይ በጣም ብዙ ልምድ የሚጠይቅ ነገር ነው፣ ብዙ ችሎታ የሚጠይቅ ነገር ነው። እና እነዚህ ናቸው የአብይ የኢኮኖሚ ቲሞች ኢትዮጵያን እንግዲህ አሁን እንደዚህ ላለ ሁኔታ የሚዳርግ እንትን ውስጥ የከተቱት። ፎርዛት ማጠር ብዙ የምንሰማቸው ነገሮች አሉ፣ ይረጋገጡም አይረጋገጡም። አብይ አህመድ በእርግጥ እንደዚህ አይነት ደካማ አማካሪዎች ቀርተው እንደው አማካሪ የሚባለውን ምክር የሚባል ነገር የማይሰማ ሰው ነው የሚል እንትና እና ቢመከርም አለ እንዲህ ነው ኢኮኖሚ የሚሆነው እንዲህ ነው የሚባል እንኳን የመስማት እንትኑ የለውም፣ የዝንባሌው የለውም። አሁን በእብሪትም ተወጥሯል። ይሄ ደግሞ የራሱ ይሄ ቅዠት የፈጠረው ቅዠት አለ፣ እሱ የእሱ ራይ የሚለው ነገር አለ። እስቲ ዝም ብለህ ተመልከት። አንድ ሀገር ፕራይም ሚኒስትር ወይም ደግሞ የአንድ ሀገር መንግስት ትኩረቱ በሙሉ ይሄ ፓርክ፣ መናፈሻ፣ ሎጅ ምናምን ነገር ሲሆን እኛ ቀዳማዊ ኃይለ ሥላሴ በለው በደርግ በለው በወያኔ ጊዜ ብለው መንግስታት ብዙ ጊዜ ሲሰሩ የምታየው ይሄ መዋቅራዊ ስራዎችን ሲሰሩ ነበር። ይሄ የአምስት ዓመት የኢኮኖሚ ቅር ፕላን የአስር ዓመት ምናምን ግሮዝ ትራንስፎርሜሽን የሚባል ነገር ሲሰሩ የምታየው ያ ማለት ኢኮኖሚውን ከስረ መሰረቱ መሰረታዊ ለውጥ የሚያመጣ ስትራክቸራል ለውጥ የሚያመጣ ሲሰራ ነው የምታየው። የአሁን መንግስት ትኩረቱ የምታየው ነገር በሙሉ ሚዲያውም የመንግስት ባለስልጣናዎችም እንደ ትልቅ አቺቭመንት የሚቆጠረው የሆነ አንድ ሎጅ አንድ ባለሀብት ትንሽ ገንዘብ ያለው ባለሀብት
በተወሰነ እንትን አርጎ ሊሰራው የሚችለው ነገር ነው መንግስት እንደ ትልቅ ፕራዮሪቲ አርጎ እንትን የሚል ይሄ በራሱ የሚናገረው ነገር አለ የመንግስትን በመንግስት ላይ ያሉ ሰዎችን ስለ ኢኮኖሚ ስለ ሀገር ማስተዳደር ያላቸውን ብቃት ምልህ ሀገር መምራት አይችሉም ሀገር መርተን እናሳያቸዋለን ብሎ ዝቶ ነበር አብይ አህመድ በርግጥም አሳይቶ ነው በአምስት አመት ውስጥ ምልህ አሁን የምናየው ነገር ውድቀት ነው ፌለር ነው ምልህ ዝም ብለ ምንም ነገር መሆን አይጠበቅም ተቋሚ መሆን አይጠበቅም ወይም ደግሞ የሆነ የአብይ አህመድ ክሪቲክስ መሆን አይጠበቅም ኢትዮጵያ አሁን ያለችበት ሁኔታ ምልህ ከሞላ ጎደል በሚባል ደረጃ የፌልድ ስቴት ነው በኢኮኖሚ ወደቀ አሁን ወደቀች በሰላማን ያጣች ስታቢሊቲ የሌለባት ሀገር ምንም ነገር አቅጣጫ የሌላት ሀገር የሆነችበት ሁኔታ ነው ያለው ያለው ከሶስት ካራቀን በፊት ሰማ ነበር ኬንያ እና ኡጋንዳ ከኢትዮጵያ ቀድመው የውጭ ኢንቨስትመንትን በመሳብ የኢትዮጵያ ድርሻ ያወሰዱበት ሁኔታ ነው ያለው ኡጋንዳ አስበው እንግዲህ ላንድ ሎክድ ወደብ አልባ የምትባል ሀገር ነች በጣም እንትን የሆነች ሀገር ነች ግን ኡጋንዳ የውጭ ኢንቨስትመንትን በመሳብ ከኢትዮጵያ የቀደመችበት ሁኔታ ነው ያለው እና ይሄ የሚነግርህ ምንድነው እነዚህ የውጭ ኢንቨስተሮች ኢትዮጵያ ውስጥ ባለው የፖለቲካ ሁኔታ ኢትዮጵያ ውስጥ ባለው የፖለቲካ አስተዳደር የፖሊሲ ሁኔታ ኢትዮጵያ ውስጥ ባለው የሰላም ሁኔታ በተለይ በጣም ወሳኙ ነገር እሱ ነው ጂኦግራፊ ብቻ አይደለም ባይዞ የባህር በር ኖርህ አልኖርህ ምናምን አይደለም ኢትዮጵያ ውስጥ ስታቢሊቲ ያለው ወይ ነው ትልቁ ነገር ነው እሱ የሚያዩት ሪስኩን ነው እነዚህ ሰዎች ወደ አንድ ሀገር ሲሄዱ ኢትዮጵያ ውስጥ ለምሳሌ ኢንቨስት ለማድረግ አንድ የውጭ ሰው ሲመጣ እሱ የሚያስበው ለ10ና ለ20 አመት ነው እንጂ ለአንድ አመት ለሁለት አመት ኢንቨስትመንት አይደለም እንግዲህ አንዱ በጣም አስገራሚው ነገር የቀደም ሲል የተጠቀስካቸው የሱ የኢኮኖሚ አማካሪዎች የኢኮኖሚ ሚኒስትሮች ከዚህ ከኢኮኖሚ ጋር በተያያዘ ካቢኔው እዛ አካባቢ ያሉ ሰዎች የሚሰጡት መግለጫም በራሱ አስገራሚ ነው እንግዲህ ሰሞኑን በመንግስት በሚቆጣጠረው ቴሌቪዥን ላይ ቀርበው የተናገሩት ዶክተር ፍጹም አሰፋ የፕላን ኢኮኖሚ ሚኒስትሯ ናቸው የተናገሩት ነገር አለ ነው ነገር እኔ ራሴ ታስብበት ነበር እንደው ሌላ መልስ እንኳን ቢሰጡ ማለት አበዳሪዎች አንተ ነህ ባለዳ አንተ ነህ እንዲያውም እነሱ ፌር እንዲሆኑ ሁሉ መለመን መጠየቅ ያለብህ እንጂ ኢትዮጵያ ገንዘብ ያበደሯትን ባለዳ የሆነችባቸውን አበዳሪዎቿን ፌር ፍትሃዊ በሆነ መንገድ ለማስተናገድ ነው እንጂ ገንዘቡን አተን አይደለም እንዴ ሁ ኬርስ ገንዘቡን ስጠኝ ነው ሌላ አይፈልግም እኮ ፍትሃዊነት ምናምን የሚባል ነገር እኔ ምናልባት ይሄ ቴክኒካሊ የኢኮኖሚ እንትኑን የሚያውቁ ሰዎች ይሄንን ነገር የበለጠ ቢናገሩበት ይሻላል በጣም አሳፋሪ ነገር እኮ ማንኛውም አበዳሪ የሚፈልገው ገንዘቡ እንዲመለስለት ነው በፌር አስተናገድከው እንትናርከው ምናምን ገንዘቡ አለን ካሉ መክፈል እንችላለን እያሉ አት ዘ ሴም ታይም ደግሞ አይ አበዳሪዎችን ፌርሊኩን ለማስተናገድ ነው ምን አገባህ አንተ ገንዘብ ካለ ክፈላቸው እዳ ነው እና ያ ሁሉ ምክክር ለምን አስፈለገ እንደው ቀናት የፈጀ ውይይት ነበረ ደጅ መጥናት ነበረ ብዙ ነገር ነበረ እንደውም ፕሮፌሰር ተሾመ አበበ ምንድነው ይህንን መልስ ሰሙና የኢኮኖሚ ፕሮፌሰር ምንድን ያሉት አሳማን ቆንጆ ለማድረግ ሊፕስቲክ መቀባት እንደዛ ነው የሚታየው ቆንጆ ያልሆነን ነገር ሊፕስቲክ ብትቀባው ብታቆነጀው ያው አስቀያሚ ነው እነሱ ይህን አስቀያሚ ገጽታቸውን በእንደዚህ አይነት መልኩ ለመሸፈን የሚደረገው ጥረት ኢትዮጵያን መቀመቅ ውስጥ እየከተታት ነው ያሉት እንደ እሳቸው ሚኒስትሯ የተናገሩት ነገር አለ እውነት ለመናገር አብይ በራሱ አምሳያን የቀረጻቸው እንዴት አድርጎ ህዝብን በውሸት ማጥገብ እንደሚቻል እንዴት በባዶ ተስፋ ሰውን ሆዱን መንፋት እንደሚቻል በደንብ አድርጎ ነው ያሰለጠናቸው ወጣ የተናገረችው ነገር በጣም ያሳፍራል ኢትዮጵያ በታሪኳን ከስንዴ ጥገኝነት ወጣች አሁን በራሷ ቁመና ነው ያለችው ስንዴ ለዜጎቿ መግባ ጨርሳ ኤክስፖርት ማድረግ ጀምራለች እንደው ለማን ነው የሚነግሩት 30 ሚሊዮን ራብተኛ አስቸኳይ ምግብ የሚፈልግ ህዝብ ታቅፋ ነው እንግዲህ እንዲህ አይነት ዲስኩር በብሔራዊ ቴሌቪዥን ላይ ለቀቀችው እና ትንሽ ያሳፍራል እውነት ለመናገር ያሳፍራል ህዝብን መናቅም ነው በዚህ ደረጃ ህዝብ የሚበላው አጥቶ ከተማ በተራበበት ሰዓት አዲስ አበባ ፍንጫቸው ስር የነቢጤ በበረከተበት ጎዳናው በሙሉ በለማኞች በተሞላበት በዚህ ወቅት ላይ ራሳችንን በታሪክ ችለን አናቅም ዘንድሮ ችለናል የሚለው አነጋገር ትንሽ ንቀትም ይመስላል መስፍን መሳይ ምን መሰለ ፈኒ ቲንግ ምን መሰለ አሁን ይሄ
አበዳሪዎቹን በፍትሃዊነት ለማገልገል የሚባለው ነገር እኔ እናንተን እንዳሳቀን እንግዲህ አስበው እነዚህ አበዳሪዎች የሚባሉትን እነዚህ ሰዎች አሁን እቺ የኢኮኖሚ ፕላን ሚኒስትር ዴታ ነኝ ይሄንን ነው የሚናገሩት ከአበዳሪዎች ጋር ሲደራደሩ አበዳሪዎቹ ምን ስሜት ነው ሊሰማቸው ቀደም ያልኩ ነው በጣም ከፍተኛ የሆነ የብቃት ችግር አለ አንዱ አንዱ እኮ እንትኑ አይደለም እኮ ችግሩ እኮ ገንዘቡ እዳው ምናምን እኮ አይደለም መንግስቱ በብቃት ተደራድሮ አበዳሪዎችን ብለው ሌሎችንም ዓለም አቀፍ የመልቲላተራል ኢንተርንስ ፋይናንሰርስን አሳምኖ አትሊስት ነው ይሄ ዴብት ሪስትራክቸሪንግ የሚባል ነገር አለ እዳን ማሸጋሸግ እዳን የሆነ ነገር ማድረግ የሚባል ነገር አለ ብዙ አይነት መንገዶች አሉ አገሮች እንደዛ ነው የሚያደርጉት በነገራችን ላይ እንደዚህ አይነት ነገር ይገጥማል ግን ይሄንን ነገር የምትወጣበት መንገድ ብቃት ባለው መንገድ ማለት ቀደም ያልኩ ቀደም የተቀስኳቸው ያብ የኢኮኖሚ ቲም አባላት የሚባሉት ምልህ እኔ አሁን ብዙዎቹ አንዳንዶቹ መንግስት ላይ አሁን ግርማ ብሩ ኢዝ ሲኒየር ሚኒስትር ብዙ አመት እንትን ላይ ቆየ ነው ኢኮኖሚክስ እንትን ደርግንም ወያኔንም ይሄንን መንግስት ያገለግለ ያለ ሰው ነው ምናልባት እሱ አለ እንደ ተክሎልድ ምናምን ግን እንዲህ አይነት ነገሮችን ምልህ ከልምድም ከምንም ተነስተው አገርም የሚጠቅም ያገርን ክብር የሚጠብቅ ነገር እንዴት ነው መስራት ያቃታቸው ለት አስባለ አሁን ምን ለማነጻጸር አይደለም አሁን እነመለስ ጋር የነበረው እንትን አንዱ ትልቁ ችሎታቸው ምንድነው ባለሙያዎችን የመጠቀም ችሎታቸው ኤክስፐርቲዞች አሁን በጣም ሲኒየር የሚባሉት አቶ ነዋይ ገብረአብ ነበሩ የኢኮኖሚ አማካሪ የሚባሉ በጣም የበሰሉ ሰው ናቸው በጣም ማቹር ያደረጉ ሰው ናቸው የትም ቦታ ይዛቸው ቀርበ ምለው አበዳሪም ብለው ገንዘብ ሰጭም ብለው ሌላም አሳምነው ብዙ ነገር ማድረግ የሚችሉ ሰዎች ናቸው አሁን አብይ በዙሪያ የሰበሰበው መንጋል ብለው እያየነው ነው አይደለ ሚኒስትሮቹ ምናምኖቹ ሲወጡም ሲገቡ የምናያቸው መንጋ ማለት ይችላል አገር መምራት አይደለም ሪሊ በሌላም ትንሽ የመስሪያ ቤት ውስጥም የሆነ አለቃ ሆነው መሾ የማይገባቸው ሰዎች ናቸው አሁን የኢትዮጵያን ኢኮኖሚ የኢትዮጵያን መንግስት እየመሩ ያሉት አብይ አህመድን ጨምሮ ማለት ነው እና አይ ቲንክ ይሄ ነገር የራሱ የሆነ ትልቅ ቀውስ የሚያስከትል ነገር ነው ምን መሰለ አሁን እንዲህ አሁን ብዙ ሰው እንደ እንትን ያላለው አሁን እንደ ቀላል ያየው ነገር አለ ነው ይሄ እንደ ቀላል የሚታይ ነገር ያንዳንዱ ሰው ኪስ ውስጥ ተጽዕኖ የሚፈጥር ነገር ነው አሁን ከወራት ከሳምንታት ወይም ከወራት በኋላ የምናየው ነገር ያንዳንዱ ሰው የግል ህይወት እንትን ላይ ተጽዕኖ የሚኖረው ነገር በግል ህይወት ላይ ማለት ያ ብቻ አይደለም አሁን ያለፈው ሳምንት አንድ የሰማው ዜና አለ ኢትዮጵያ መንግስት ከጃፓን መንግስት ጋር ተዋውሎ ብር ኢትዮጵያ ውስጥ ለማተም አዲስ ፕሮጀክት ተጀምሯል። የብሔራዊ ባንክ ማለት ከዚህ ቀደም ብር የሚታተም የነበረው በውጭ ምንዛሪ ከውጭ ሀገር ነው ያም ደግሞ በደንብ በኢኮኖሚ ሳይንስ ሞኔታሪ ፖሊሲው ላይ ዲፔንድ አድርጎ ነበር የታተመ የነበረው እንግዲህ አስበው በዚህ ሁኔታ አብይ አህመድ ብር ኢትዮጵያ ውስጥ ማተም ተጀመረ ከተባለ በእርግጠኝነት ይሄ አንድ ጊዜ ዚምባብዌ ምናልባት ብዙ ሰው ሊያስታውሰው ይችላል ዚምባብዌ ውስጥ ኢኮኖሚክ ክራይሲስ እንትን ብሎ ነበርና ሰዎች አንድ ዳቦ ለመግዛት በዶንያ በጋሪ ገንዘቡ እየገፉ ወረቀት የገንዘቡ ዋጋ ወድቆ ወረቀት የሆነበት እንትን ነበር ሊባኖን አሁን የሆነው ነገር ማለት ይሄ የሚሆነበት ሁኔታ ይፈጠራልና እኔ በጣም ነው ማዝነው እኔ ምን ብሔራዊ ውርደት ነው አሁን የገባንበት ነገር በጣም አስቅምም አስገርምም ይሄ ብሔራዊ ውርደት ነው እንዴት ከዚህ እንደምንወጣ ማላቅ ገባ አሁን ደና ትንሽ አገግሞ የነበረ ደና በተወሰነ መልኩ በፍጥነት ያድጋሉ ተብሎ ተስፋ ተጥሎባቸው የነበሩ ኢኮኖሚዎች አንዱ የኢትዮጵያ ኢኮኖሚ ነበር በደንብ እንትን የተባለ ማለት በነገራችን ላይ ወያኔ አንድ የሰራው ስራ ምንድነው 97 ላይ ያ ምርጫ መሸነፉን ሲያቅ ምርጫውን አጭበርብሮ ብዙ ነገር ሲበላሽበት ከዚህ በኋላ በዲሞክራሲ ጉዳይ ላይ እንደማይታመን በዲሞክራሲ ጉዳይ ላይ ያለውን ነጥብ እንደጣለ ስላወቀ ወደ ኢኮኖሚ ላይ ፎከስ አድርጎ ትኩረት አድርጎ ኢኮኖሚው ላይ ማሟሟቅ ነው ስራ ሲሰራ የነበረ በተወሰነ መልኩ ተሳክቶለት ብዙ የውጭ ኢንቨስትመንት መሳብ ችሎ ነበረ ብዙ ነገሮች ማድረግ ችሎ ነበር በብድርም በእርዳታም በምንም እና ይሄ ግን ምንም እንትን ቪዥንም የለውም እንደምታየው ነው ቀደም ያልኩህ እኮ ነው በመንግስት ደረጃ ትኩረት ሊሰጠው የሚገባው ፕራዮሪቲ ሊሰጠው የሚገባው ነገር ፓርክ ወይም ሎጅ ምናምን አይደለም እኛም እናቀው እኛም ልክ ከድሮ ጀምሮ እናቀው መንግስት የአምስት አመት የኢኮኖሚ ፕላን የትራንስፎርሜሽን ፕላን እንደዚህ እየተባለ ኢኮኖሚውን ከመሰረቱ የሚቀይር ብዙ ሰው ብዙ ስራ አጥን ችግር ሊፈታ የሚችል ግብርናውን
ወደ ተሻለ እንትን አምራችንን ሊቀይር የሚችል ስትራክቸራል ይሄ መሰረታዊ ሆነ ለውጥ የሚያመጣ ፖሊሲ ነው የምትቀርጠው እንጂ ዝም ብለ ሎጂ ይሄድክ ምናምን እኔ ምል በጣም ያሳዝናል እንግዲህ ይሄን ብሔራዊ ውርደት መቻል ነው እኔ ምል ለኢትዮጵያ መስፍን እንግዲህ ያው በዚሁ ፓርክና ሎጂ እንደዚህ መናፈሻ ቦታዎች ላይ ከፍተኛ ትኩረት የሰጠበት የሰሞኑ አንድ እንደዚሁ መናፈሻ ቦታም ተመርቋል እንዳለ ሚኒስትሮች አልቀሩ የክልል ርዕሰ መስተዳድር ሁልጊዜ የሚገርመኝ ይሄ ነው እንዲህ አይነት ለመመረቅ የሚቀርባል ስልጣን የለም ጓዛቸውን ተክለለው ነው የሚሄዱት ሄደው እዛ መረቃው ላይ የተናገረው ነገር አለ አብይ አህመድ በተለይም ስለ ፓርኩ የተናገረው ነገር አለ በኢትዮጵያ ታሪክ እንደዚህ አይነት በጣም የሚያምር መዝናኛ ስፍራ ተሰርቶ አያውቅም ነው ይሄንን እንደ ብስራት ለኢትዮጵያ ህዝብ ሊነግረው መጣ እንግዲህ ሆድ ውስጥ ምግብ ለሌለው አንጀቱ ላይ ምግብ ጠብ ሳይል ቀናት ላሳለፈ ለሚሊዮን ለሚቆጠር ህዝብ ነው የሱን ዲስኩር መስማት እንኳን አቅም ያጣ በራ ምክንያት ስንት ሚሊዮን ዜጎች ባሉበት ላይ እንደዚህ አይነት መዝናኛ ተሰርቶ አያውቅም የሚል አፉን ሞልቶ ሲናገር በእውነቱ በጣም በጣም የሚያሳዝን ነው እዛ ላይ ስለ ፓርኩና ስለ ብዙ ጊዜ ስላልነው ጊዜ የምንፈጅበት አይሆንም ዋናው ነገር ኑ ግቡ ባላትን አብረን እናክብር በሚል ለሁለተኛው ትውልድ ነው እንግዲህ አንደኛው ትውልድ አክሩፋል ማለት ነው አክሩፋል ጀርባ ሰጥቷል ሁለተኛው ትውልድ የሚለው እንግዲህ ወጣቶችን ነው ምናልባትም በከቅርብ ጊዜ ወዲህ ፖለቲካ መከታተል የጀመሩ ውጭ ያሉ የኢትዮጵያውያን ልጆችን ነው ጥሪ ያደረገው አንዳንድ ቲክቶክ ላይ ያያየው ነው መልስ እየሰጡት ነው ለአብይ አህመድ ጥሪ መልስ እየሰጡት ነው በጣም አስቂኝ ነው ወጣቱ በጣም ነቅቷል ከቤተሰቡ በሚሰማው በራሱ ጥረት በሚከታተለው አብይ አህመድ ማን እንደሆነ ኢትዮጵያን የሚመራት ስርዓት ምን አይነት ስርዓት እንደሆነ ይሄም ሁለተኛውም ትውልድ አውቆታል ለሱ ጥሪ አድርጓል መስፍን ምን አይነት ነገር ነው እንግዲህ ባለፈው 1 ሚሊዮን ሰው ጠርቶ 1 ሚሊዮን ሰው አስቆርፏል ከዛም በላይ ጠርቶ እንግዳ እንኳን የማያከብር እንግዳ ቤቱ አስቀምጦ በወጉ ሳይሸኝ እዛው እንዳለ እንዲያኮርፍ ትልቅ ብሔራዊ መነጋገሪያ የሆነ አጀንዳን እንደምን እንደምናምን ታድርጎ ነስባትን የፈታበትን አጋጣሚ ማለት ነው እንደዛ አይነት ነገር የሚያደርግ ሰው ዛሬ ሌላ ዙር ጥሪ አድርጓል እንደው ምን አስቦ ይመስላል መስፍን አንደኛው የገንዘብ የገንዘቡ የሃውን የቀደም ያወራ ነው ከኢኮኖሚ ጋር የተያዘ ነው የዶላር እጥረት አለ ትልቅ ቀውስ አለ አትሊስት አንድ መንገድ አንደኛው መንገድ ማለት ገንዘብ መሰብሰቢያ ዶላር መሰብሰቢያ በቃ ዲያስፖራው ይገባል በነገራችን ላይ ዲያስፖራው አንድ እንትን ይያዩ ነበር ፋይል ይሄ የኢትዮጵያ ከተለያዩ ከኤክስፖርት ከምናምን ከምታገኛቸው የውጪ ምንዛሪዎች ውስጥ የዲያስፖራው መጠን በጣም ከፍተኛ በነገራችን ላይ ዝም ብሎ እንደው ዲያስፖራው አቅሙን ቀላል አድርጎ አይቶታል እንጂ በጣም ከፍተኛ ነው መንግስትም መነቅነቅ ይችላል ይሄ ምል አበዳሪዎቹ ምናምኖቹ እንደውም ላያስፈልጉ ይችላል በነገራችን ላይ አብይ አህመድ ከኢትዮጵያ ዲያስፖራ ጋር ሰላም ቢሆን ከኢትዮጵያ ዲያስፖራ ጋር ቢስማማ ኖሮ ፕሮባብሊ አሁን ይሄ እዳ ምናምን የሚባለው ነገር በአንድ መልኩ ወይም በሌላ መልኩ ሊቀረፍ የሚችልበት ገቢ የሚገኝበት እድል ይኖር ነበር ኤኒዌይስ ዋናው አላማው አብይ አንደኛው ገንዘብ የሚያገኝበት መንገድ ነው ያው የድሮ ጮሌ ነው ምል አሁን ምል አባቶቻችሁ ስለባነኑብኝ አባቶቻችሁ ስለነቁብኝ ኑ እናንተ ልጆቻችሁ ኑና ተሸወዱልኝ ነገር ነው ምል ይሄ ምል ድሮ ምናቃቸው ይሄ እነዚህ ቁጭ ብለው በጣም አጨራዋሪዎች አንዴ ከተነቃባቸው ኦኬ በቃ ነቄ አራዳ ምናምን ብለው ጥለው ይሄዳሉ ተመልሰውም አይመጡም ምክንያቱም በቃ አንዴ ያውቀህባቸዋል ማለት ይሄኛው ምል ዝም ብሎ የገጠር የትንሽ ከተማ ጩልሌ የሆነ የምታየው በቃ አሁንም ሌላ አይነት ማታለያ ሌላ አይነት መሸወጃ ነገር ይዞ መምጣቱ እንትን የሚለው እኔ የሚያስታውሰኝ ምንድነው ዳያስፖራው እንዲያውም አሁን ያለውን ጉልበቱን የፋይናንሻል ጉልበቱን የገንዘብ ጉልበቱን የአድቮካሲ ጉልበቱን በፖለቲካው ላይ ተጽዕኖ የማሳደር ጉልበቱን ተጠቅሞ ይሄ መንግስት ላይ የበለጠ ጫና ማሳደር ያን ጊዜው አሁን ነው ይሄ አሁን ኢትዮጵያ ገብተን አሸሸ ገዳሜ የምንልበት የምንጨፍርበት በዓል ከመንግስት ጋር የምናከብርበት ምናምን በዓል የሚከበርበት ሀገር አይደለም አሁን ባለው ሁኔታ የኑሮ ውድነቱ ራሱ ምን በዓል የሚባለው ነገር አስረስቷል በዓል እኮ ድሮ በዓል ምል ከቤተሰብ ጋር ደስ ያለን ነገር በልተ ደስ ያለን ነገር አድርገን ትንትላለን አንተ ቤተሰብ ጋር አንተ ከዚህ ሄደህ ለምሳሌ ገንዘብ ይዘህ ዶላር ይዘህ ገብተህ ከቤተሰብ ጋር ብታከብር ጎረቤት በዓልን ተሳቆ እያከበረ ምል ፌርም አይሆንም ሞራሊም እንትን ነው ሮንግ ነው እና
እኔ ዳያስፖራው ምን በደም ይሄን ነገር መረዳት አለበት አቅሙን በደም ማወቅ አለበት ይሄን ስርዓት በአንደኛው ማዳከማ መንገድ ሬሚታንስ ነው ከዳያስፖራው የሚገኘው ገቢ ነው ይሄንን ገቢ ለቤተሰቦቻችን ንርዳ ነገር ግን የምንረዳበት መንገድ እንፈልግ መንግስታዊ ባንክ መስፍን እንደማይመጡ እኮ ያቃል መስፍን ምናልባት እዚህ ላይ አብያ መን ዶላሩን አስልቶት ነው ከነሱ የሚገኘውን ምናልባት እንደዛ ነው ብሎ መደምደም የሚቻላል እንደማይመጡ እኮ ያቃል እንኳን አይደለም በዚህ ወቅት ላይ ይሄን ሁሉ መከራ ኢትዮጵያ ላይ አዝንቦ በሶስት ክልሎች ላይ ጦርነት ከፍቶ ያንንም ከሁለት አመት በፊትም እኮ 1 ሚሊዮን ጠርቶ ምናልባት 100 ሺህ ሰው አይሆንም የመጣው ቁጥሩን እርግጠኛ አይደለም ግን ከ100 ሺህ ሊበልጥም አይችልም ሊመጡ እንደማይችሉ ያቃል ግን እንዲያነቱን መድረኮች ይጠቀምበታል ምናልባትም አሁንም መንግስት ነኝ የመንግስት ቁመና አለኝ ለማለትና እንደዚህ አይነት ስብና የተላበሰ መሆኑ ምንም እንዳልፈራ በአማራ ክልልም በኦሮሚያም ባሉ ጦርነቶች ውስጥ ምንም እንዳልደነገጠ አይነት ስሜትም ለማንጸባረቅ ይመስላል ለበሙሉ ሆኖ ለመታየት ያደረገው ጥረት እንደሆነ ነው አንዳንድ ወገኖች የሚገልጹት ተስማማለህ እንዳልፈራማ አልፈራም ማለትማ አይቻልም ባይፈራማ ቤተመንግስት አካባቢ አሁን ዛሬ እየሰማው ነበር ቤተመንግስት ዙሪያ የሚኖሩ ነዋሪዎች አሉ ይሄ በዚህ በገብርኤል አካባቢ በባታ አካባቢ ምናምን ነገርና በሚኖሩበት አካባቢ መኪና እንዳይዘው እንዳይገቡ ተከልክለዋል ለጸጥታ ችግር ተብሎ ማለት ነው አብይ እዛው አካዛው እንት ነው የሚኖረው ታቋለህ ከባታ ጀርባ እና መፍራቱንማ በብዙ ምልክቶች አሉ መፍራቱንማ ብዙ ነገሮች ላይ ታያል በየጊዜው መስላቸው ነው ግን ምንድነው ማለት በቃ ይሄ ለሞክርም አይነ ነገር እኔ ነው ማለት የሚሰማ እንደዛ ነው ለሞክርም እስቲ አይነ ነገር እስቲ ለሞክር ነው በቃ ተነክቶብኛል ተባኖብኛል አባቶቻቸው መቼም እንትኖች ናቸው የሚቻሉ አይደሉም እነሱ ነክቶብኛል እስቲ ደሞ ልጆቹ ይሄ ሲጀመር አሁን እነዚህ ሁለተኛ ጀነሬሽን የሚባለው ይሄ ውጭ ሀገር ተወልዶ ያደገው ኢትዮጵያዊ ትውልድ ኢትዮጵያዊ ሆነው ይንተል አብዛኛው ኢትዮጵያን የሚያውቃት እኮ በአባቶቹና በዚህ በመጀመሪያው ትውልድ አባካይነት ምለ እኔ ከሌለው እኔ ልጅ ስለ ኢትዮጵያ ሊያቀ አይችልም እኔ ነኝ እኮ ስለ ኢትዮጵያ ኢንዶክትሪኔት ያረኩ ልጅን የማሳድገው እኔ ማረገው ነገር ይያየ ነው ልጅ አገሩን የሚወደው እኔ ስበሳጭ አብሮ ይበሳጭ እኔ ሳኮርፍ እሱ ያኮርፋል አይደል እንዴ እንደዛ ነው ከየትም ሊመጣ አይችልም የተለየ ከአባቶች ወይም ከሄ ከመጀመሪያው ጀነሬሽን ከመጀመሪያው ትውልድ የተለየ የፖለቲካ አቋም ወይም ደግሞ የተለየ የፖለቲካ እንትን ይወስዳል ብሎ ማሰቡ ራሱ በጣም ጅል ሲያሰድበዋል ነበር እንዴ ዲያስፖራው አይረባም ያለ ማን ነው በዚህ በማህበራዊ ጉዳይ ሚኒስትሩ በማህበራዊ ጉዳዮች አማካሪ ማለት ነው ሲያሰድበዋል ነበር እንዴ ዲያስፖራው ምን ዲያስፖራው የኢትዮጵያ ዲያስፖራ ምንድን ነው ከፓርኪንግ አላፊነትና ከ7 11 እንትን ዘሎ ማያቅ ስንት ነገር ነው ያወረዱበት እና ትላንት እንደዛ አርጎ የነቀፈው እንደ ዲያስፖራ እና ኑና አብረን አገርና ክብር አገራችሁ ነው ምናምን ሚል እኔ አይ ዶንት ኖ ምን እንደምል አላውቅም ይሄ ሚዲያው ነው እንጂ ምን ብዙ መጥፎ ቃል ልናገር ነበር ትቼዋለሁ ተው መስፍን ይቅር ለማንኛውም መስፍን እንግዲህ ይህንኑ በተመለከተ ኢትዮጵያ የገባችበትን ቅርቃር ይሄ ስርዓት እየደበትን ያለውን አደገኛ ቁልቁለት ብዙ ነገሮችን በተመለከተ በቅርቡ ከሀገር የኮበለሉት ሚኒስትር የሰላም ሚኒስትር ዴታ ዶክተር ሲዩም ተመስፍን በግል ፌስቡካቸው ላይ የሆነ ነገር ጽፈዋል የጻፉትም ነገር እንዶ ብንመረከተው ጥሩ ነው እዛ ላይ ማስተያየት መስጠት አለብን እንግዲህ ያ የፌስቡክ ገጽ እሳቸው እንደሆነ እንገምታለን እስካሁን ማስተባበያ ማልሰጡም በግልም የርሶ ነው የሚልም ጥያቄ ቀርበንላቸው እንግዲህ አይደለም ብለው መልስ ስላልሰጡን እሳቸው ነው ብለን ለመደምደም እንችላለን ያነሱትም ሐሳብ በጣም ወቅቱን የሚገልጽ ይመስለኛል አንብበው ከሆነ ትልቅ አደጋ ኢትዮጵያ እንደተደቀነባት አሁን ያለው አገዛዝ ኢትዮጵያን ሀገር መመስረት ሲባል አሰው ምን አይነት ሀገር ነው የመሰረተው ያው የኦሮሚያ እንደው ኤምፓየር የሚባለውን ሀገር ለመመስረት እየተዘጋጀ እንዳለ በተለያየ ምልክቶች እያየን ነው ወደ ኋላ ላይ እናነሳዋለን አዲስ አበባ ላይ ነው ትልቁን መሰባበር ያከናወነ ያለው አዲስ አበባ ላይ ያንን የኢትዮጵያ ማንነት የኢትዮጵያን ምሰሶ ከተሰበረ ሌላው ብዙም የሚያስቸግር አይደለም ብሎ መጠነ ሰፊ እንቅስቃሴ ያደረገን ያለው የኦሮሚያ ብልጽግና ያንን በተወሰነ ደረጃ ዶክተር ሲዩምም ፍንጥቅ ያደረጉበት ነው ከእዳ ወደ እዳ ወደ ፍዳ ብለው ነው እርስም እየሰጡት እንዴት አየው ጽሑፋቸውን በርግጥ ይሄንን አገር ቤት ሆነው ልክ እንደ አቶ ታየ ደንዳ ዘው ፊልፊት አቢ ፊልፊት
مناجر بيجلو ترونه مرال بات دكتور سيوم عندن دي تناجر واتشو عن كوت وبعد سمعنا شو نجار الله يعني النجار بيفا علوت تام بوقتو جن عن بنا نسوا منهم تجير لو منا نسوا الله استي مسفن صوفن دي تايوه باشر ياسكمنتو صوفنه أي هي ولا تانية بوم شيلنا بنا بابي يا مر من غسلاي مل تايي دندا مر من كومبريشن تايي دندا زيكا كريديت منسات أو من دنا إزاو هنا on the spot إزاو عقرب بيت هنا إزاو في اللي في تونا نيتنا مل مي دفرتونم قرات نتونم منونم لا من نادن كتايي دندا ناتل بوم شيلنا راسوم وردينغوم راسو هي أبي يا مر دنيا قلص أبد جمعة تاج منا مني على بتندن مل تلك أنت لما ستأوى إيه نعم لازم بل أنت لما تلوى اللهم ملك كرر يو زقيتهم بيمت أي شرالنا أهوني متأو بزي درجة أقوامون ما له هي سيوم مسفر مبالو مينستر أقوامون بزي درجة يفهم على قوة أم تلك ملزونا غروش نتك مل عند مينستر هو نوعه سويه ب مينستروش مكتبيتوس يا مينستر ده تاي هونا بتاعي دمو سلام مينستر مبالو سلام ميشيل مينستر نو باوس از اوست اونو میاک آچو نگروچ، اوست اونو یا آچو نگروچ، بته زواری بته لایوک آلاتوچ، شفرونه اسکم، یا کار ربو نه، مل انجازی اون که وچ هونن، سنچو هی نبروی، تو پیاده گلای نه، یه نزیس وچ اگر لی آفرسونه او، نزیس وچ علاما چولی لانه او، اجندا چولی لانه او، سراغ بمولون تن او، لسلام می بچنگا یه سرای ل میلون نگر، میاره گاه گذاه، مل أون كأوتش هو هنا متناقرين برهنا، أون السودامو، أوست is insider نو، insider information is better than outsider. هل ميبال؟ الس ك insider هو نو يا يون يسمعون ي درسوا تناقروا شات أتراك مل أسواس هو نو زانت لياس كم تونا مل خبر نو هون هي أديس أغير لما مسرت مالت، بنا غراشلة وتو ما برارات هلا بيت من مالت عندك. إني ثرا داوبت منقد ياو لينش ولا ثا لينش أوباتي. بکارم تنها گریت هم ولو ارومیانه ما ولد پروسس بازی پروسس است دامی فصل سلزی می فصل دام فصل آن دیسولی جو ولد دالی میل نگر تنها گرو آلمی بال نگر آل تا 100 سال من آل با یاس لونه آتو سیوم راسو دکتر سیوم مالتی و تو مور اینه نگر لا ایلا وریت ما را گرلم ازم بلو بازی با سوشال میڈیا بچه تاگارگو مهد لببتم برم بارگو مبرارات میچاره لببت سمتنا لهون بكر بك كاغر كوتا والا منسرو عنداندي بزا بلتقنا بيتو توسنا بولكو تقاومو ياسمو نبرو كمي بالو سووش عندو ندى نبرو سمتنا عندو وقتلاي على موسمين غا بكتا تاقبك بوس كبتو ندى نبرو سمتنا من الوقت تنش غراق غاباني نبرو هي محال لا يوتا يتبال ورقات نونا عون سلسوم سنسما I'm kind of لما شودنا ونزين سويش لما زنا قطنا وتبلو يوت تامي بالنجار لكن ملي تايدن دان ستايو تايدن دان مورالي تايدن دان دفرت تايدن دان قرات النت ناريسك موصل ستايو من علبات هينيا وتروزري ترومنجر لا يوني شلال ملي الزاو كذب قهونو كذب قات قافتو إيه سرعات متاجل ميجا بو الزام كرب مكوفان ولا زي أمريكا كمبتات من غرات شلال ليلو كم الزاو استم يالوت يا أمارة بلسك النام ليلو كم سويش مالد این سرعت مثلاً اینکه نمانتم وقتی من تاگل لبنان وقتی انت مارا گل لبنانی می‌رسم وقتی آمریکا وی می‌کنی آمن است که تو مطمئن که لب باشیم بعد از 7 کیلومتر دور برهان فانو آل لب باشیم و دو جام کسب لوب بگرم لیاقت نیوسلم می‌چرو از زمی چال لب مالت ما بدم بندیگل سونه اونی می‌چرش آن هستن بدم بمندیگل سونو اینگی دکتر سیوم مسفنیس آفوتن پتو سنرجا بنانو بوم ترونو که داو فدا بلوتال مجبیات صفکس آفو بودن آهم بالله هنیتام یه بلسگینا پارتی نام یه منگست کومنا یه وردم یه منگستای بحری یال تلاب بسم کس بیتنه تلنا یه تتلام آبانا تو براس یه سیرا پولیکا تتامدو یه راسن یه نت علا دبک علامان نفلاغود لماس ساکاتن نام بلیلو چلای لمچان یه راس تلاق اگر لما مسرت يميروار عطوبتنا يميروار كتوبت يالامانا يتكبار عندنت يالتفت عربت بارتنا منغست نوبلو دفرو من ناغري چالان لازم تلك ماسايا هج ماسكبر يتسانو
سبا كمتو يميونون يهيتو بيازبن ناكبابي لمسالي أمارا تغراي أوروميا كلوچن بكتو ممرات يمميشل منغستنا يه أسراسوست مليون يميونو يراسو عبالاتنقوان امنت يميت قلوبتنا يميك قبلوت بكومو يموتنا باشوالا يتسرى بارتينو بلسقنا بلوان يه بتام بتام تلك تلك دولانو ل أبي يامدنا لمنغست يا كربو بونت دكتور سيوم إن كدم سيلانتن دالكو زاو ديسابا هونو بيجل سوتنورو يبلتهم ترويونا نبرم لما نيوم ديتا يوم مسفن أسراسوس ميلينا بالا تال كافريكا تلوكو بارتينو منال باتم كالم بابارات بزات تلوكو ينيا بارتينو بلو أبي يامدان دكتور لاي يتكرا راسي ناغري نبرم بتن أستاو سالو انجدي اندياينت هونوال اندياينت بارتينو أغري ميمراو ለኢትዮጵያዝብ ምናልባትም ከቅርብ ሰው ከታይቅ አጥሎ ከቅርብ ሰው የመጣ መስክርነት ነው ማለት ይቻላል እስቲ ቀደም ያልከው እንድጨምርበት ነው አንድ አንድ ጊዜ አንተ ያልከው ነገር አለ ዶክተር ሲዩ መስፍንም ውስጥ ያሉ ይታገሉ ነበር ያ ደብዳቤም እንደው የጻፉትም ያኛ ባለፈው የተቸነውን እንደው ለማምለጥና ሽፋን ለመስጠት ብለው እንጂ የሚያምኑበት አይደለም ከዶክተር አለሙ ሲሜ ጋር አንድ ስብሰባ ላይ በጣም ፊልፊት ተጋጭተዋል አብይ አህመድ سلا كوبرانا سلا فيت مكين أنستو مينستروتشين يا بشاك كتبت يا تلفزيون مدرك لاي إن ده زلمني أدر قال كبيتشال تلفزيون مسكوت لاي وطن دي كمان ناجر بزق سب سبا ما درجي تشيل نبرم إن يا كوبراين الدانو كوسو سلطان لاي كمان تاتو بفيت نبلو دكتور سيوم دكتور علموسي ميجار في اللي في تتجاد شوبت مدرك إن ده نبرم نسمانو لما نيو ما درجي أوت كونا إيه بيوت أطول نبر بوقتو ወይም ደሞ ዛው ይያለ ይሄንን ተቃውማቸው በአደባባይ ቢነግሩን የተሻለ ይሆን ነበር መስፍን አሁንም አረፈደም አንዳንድ ሚኒስትሮች አሉ ጥሩ ነገር ያደርጋሉ ውስጥ እየታገሉ ነው ይባላሉ እንዴ መቼ ነው ታዲያ ምናየው ፍሬው አፍርቶ ምናየው መቼ ነው ህዝብ ካለቀ ይሄ አገዛዝ ኢትዮጵያን ካፈራረሰ በኋላ እንዲያስበን ነበር እንዲያድርገን ነበር ብለው በኋላ ቢመጡ ማን ይቀበላቸዋል ከዚሁ ለመጀመር ማለት ነው ማለት እኔም ለውሱን ነው አሜሪካስ ከመውጣት ወይም ደሞ ኬንያ ከመርማ መጠበቅ የለባቸው ሪስክ ወስደው ወንድሞቻቸው ጋር ተቀላቅለው ቅርብ ነው ከአሜሪካ ይልቅ ማለት ደብረብርሃን ወይም ደሞ ደንበጫ ዱርቤቴ ምናም ጎጃም ወይም ደሞ ወሎ ቅርብ ናቸውና እዛ ፋኖች ጋር ሄደው እንዲያውም የበለጠ የሞራል ጉልበት እንዲሆኑዋቸው ማድረግ ያለባቸው እዛው ውስጥ ያሉት ማለት እኔ በሆነስ አላማቸው መጥፎ ቢሆንም ኢቪል ቢሆንም የቲፒኤልኤፍ ማሪዎችን አፕሪሼት አደርጋለሁ ማለት ከዛ የኑሮ ደረጃ ላይ ሄደው ወርደው ጫካ ገብተው አንዳንዶቹ አይተሃል አይደል በሰቃቂ ሁኔታ የሞቱበት ሁኔታ ህይወታቸውን ያጡበት ሁኔታ ነውና በዚህ ደረጃ ማለት የህዝብ ወገንተኛ ነኝ የህዝብ ተቆርቋሪ ነኝ ከተባለ በዚህ ደረጃ መስዋዕትነት ለመክፈል መዘጋጀት ያስፈልጋል ማለት ነው ግን እኔ ምንድነው መሰለ ይሄን ጽሁፍ አሁን ያልከው ሁኔታ ያነበብከውን ፓራግራፍ ሁለት ፓራግራፍ እናምን አከባቢ ኤምአይ 3 በሶስት ነገሮች ነው አንደኛው እንደ ሀገር ይሄ ሰውዬ እንግዲህ ሚኒስትር ነው ሚኒስትር ሲባል ዝም ብሎ ብቻ ሳይሆን ከፍተኛ የመንግስት ባለስልጣን የሚባለው እንግዲህ ከሚኒስትር በላይ የለም ሚኒስትር ነው በሚኒስትር ደረጃ ኢትዮጵያ በዚህ እንዲህ አደጋ ውስጥ ነች ብሎ መግለጹ በጣም ትልቅ ስቴትመንት ነው ትልቅ አባባል ነው እንደ ሀገር ማለት ነው እንደ ሀገር ያለንበትን አደጋ ይሄ ሰውዬ የሰላም ሚኒስትር ዴታ ነው በተለይ ደግሞ በየክልሉ የሚከናወነው ነገር በቅርብ የሚያቀርብ 70% የሚሆነው ኢትዮጵያ ክልል ከመንግስት ቁጥጥር ውጪ መውጣቱን አረጋግጧል ኮንፈርም ዳርጓል ማለት 70% ይሄ እኮ ቀላል ነገር አይደለም 30% እኮ ምንም ማለት አይደለም እና ይሄ በራሱ እንደ ሀገር የኢትዮጵያ የምትባለው ሀገር የገባችበት ይሄ ብቻ አይደለም በነገራችን ላይ የሚመጣውንም አደጋ አሁን ቅድም ያነሳ ነው ትልቅ ሀገር መመስረት እኔ ዝም ብዬ አሁን ስፔኩሌት ከማረክ እሱ ዶክተር ስዩም መስፍን ወጥቶ ምን ማለት እንደሆነ ይሄን ነገር በደንብ ማብራራት መቻላል ማው ሊያሳውቀን ይገባል እኛም የማውቅ መብታል እንደ ሀገር ያለንበትን አደጋ በደንብ አርጎ አስቀምጣል ባይ ነው ሁለተኛው እንደ ፓርቲ ብልጽግና የለም በቃ እንትን የለም ዲሲፕሊን የለም እንደ ፓርቲ ተናቦ የሚሰራ አይደለም እርስ በርሱም ይባላ ነው እርስ በርሱም ይሻኮት ነው እያንዳንዱ የራሱን ጥቅም የሚያሳድድ ነው ቁጥር ብቻ ነው ነው ያለው በነገራችን ላይ ቁጥር ብቻ ነው ነው ያለው ኢፒአርዲኤፍ ማነው ኢህአደግ ፓርቲ ነበር ምን ፓርቲ ብቻ ሳይሆን በደንብ አርጎ አባላቱን ውጥር አርጎ በደንብ አርጎ ዲሲፕሊን አርጎ
እየገመገመ ተዋረደው ያሰራሉ እንዲጠብቁ አልጎ በደንብ አልጎ ቀጥ አልጎ ያዘ ፓርቲ ነበር በነገራችን ላይ ያድግ መጥፎ ፓርቲም ቢሆን ማለት ነው ስርዓት ነበረው ውስጡ የፓርቲውን እንትን ኦርደር ነበረው እየተጠባበቁ ነው እንደውም እንትን ሲባል እየተጠባበቁ ነው እንትን ነበር ብልጽግና ምልክ ይሄ በካርቶን የተሰራ ቤት በማለት ይችላል እርስበርሱ የሚጠባበቅ እርስበርሱም ይበላላ አንድ የተለያየ አላማ ያለው አንዱ በቃ ባብይ አህመድ የግለሰብ እንትን ዙሪያ የተሰበሰበ ስለሆነ አላማ ስለሌለው መዋቅርም ስለሌለው ዝም ብሎ የተዝረከረከ ፓርቲ ነው 13 ሚሊዮን ቁጥር ብቻ ነው ነው ሁለተኛ ይሄ ነው ሶስተኛው እንደ ግለሰብ በግለሰብ ደረጃ ደግሞ ያለው ነው ኢትዮጵያ ውስጥ ያለው አደጋ ከዚህ ቀደም ብዙ ጊዜ ያለው ነገር ነው ያለው የአብይ አህመድ አገዛዝ ስታይሉ የሊደርሺፕ ስታይሉ ኢትዮጵያን ወደ መቀመቅ እየከተተ ወደ ጥፋት እየወሰዳ አንዳንድ ሰዎች ብዙ ጊዜ እንትን ይላሉ ምንድነው አብይ አህመድ እንትን አብይ አህመድ እኮ በግሉ እንደ አንድ ተራጭበርባሪ መንገድ ላይ ቢያጭበረብር ወይም የሆነ ድርጅት ውስጥ ገብቶ ቢያጭበረብር እንደሚከን ማን ነው ማን ዘሚካኤል የሚባል አጭበርባሪ ነበር አለ ታወቀ እሱ እንደዛ ቢያደርግ እኮ ዊ ዶንት ኬር ምለ በግሉ ነው ያጭበረበረው ምናምን ያሳዝነናል ምናምን ነገር ግን የሀገር መሪ ሆኖ እንዲህ አይነት ሊደርሺፕ ስታይል ካለው ይሄ ሰውዬ የሚጠፋው እሱ ብቻ አይደለም አገርን ነው ይዞ የሚጠፋው በነገራችን ላይ ጠፍተው አገራቸውንም ይዘው የጠፉ መሪዎች አሁን እንደ መሐመድ ዚያድ ባር አይነት አንዳንድ መሪዎች እኮ ሲጠፉ ብቻቸውን አይጠፉ አገራቸውንም አገሩንም እንዳለ ነው ይዘው የሚጠፉ ምክንያቱም በቃ የነሱ ሊደርሺፕ ስታይል የሚፈጥረው ቀውስ ያ ቀውስ የሚፈጥረው ትርምስ ያንን ስርዓት ያገዛዙን በስልጣን ላይ ያለውን አመራር ብቻ ሳይሆን አገሩን እንዳለ ነው በትንት ነው የሚያወጣውና ይሄን ደግሞ አይተናል ሶማሊያ ላይ አይተናል ዛይር ላይ አይተናል ሌሎችም አገሮች ላይ አይተናል የመን ላይም አይተናልና የአብይ አህመድም አደገኝነት የሚመነጨው ይሄ ሰውዬ እንደፈለገ አጭበርባሪ ምናምን ሊሆን ይችላል ነገር ግን የአገር መሪ በመሆኑ አገርን እየመራ ያለበት ስታይል እሱም ብቻ ሳይሆን ኢትዮጵያን እንደ ሀገር ይዟት ይሄዳል ነው አይ ቲንክ እዚህ የሚኒስትሩ ማገላለጽ አይመስለኛልና የበለጠውን ግን እውነቴን ነው ማለት እኔ በዚህ አጋጣሚ በጣም እንትን ማድረግ የምፈልገው የወጡት እሺ ወጡ ግን ወጥቶ ዝም ብሎ መቀመጥ የለም ህዝብ የማወቅ መብት አለው ውስጥ ምንድነው የሆነው እኔ ምል እና ሻለቃ ዳዊት ወልደ ጊዮርጊስ ከደርግ ሲወጣ መጽሐፍ ነው የጻፈው ስለ መንግስቱ ኃይለ ማርያም የደምንባ የሚል መጽሐፍ 300 400 ነው ምናምን ገጽ መጽሐፍ ስለ ደርግ ምንነት ያ መጽሐፍ ነበር በደንብ የተናገረው ማለት ኮሎኔል ጎሹም ከደርግ ሲወጣ አሜሪካን ሬዲዮ ላይ ቀርቦ ስለ መንግስቱ ኃይለ ማርያም ስለ አመራሩ ስለ አገዛዙ እንትኑን ያው ዘከዘከው ነው የሚባለው ይሄ አሁን ግን በቅርብ ጊዜ የሚወጡት ሚኒስትሮች የፓርላማ አባላት ምናምን ይሄ የመጡ በየጠጋጥቁ እየተደበቁ አሳይለማቸውን የሚያሳደዱበት ቤተሰቤን የሚሉት ነገር ይሄ ምንም እንትን የሚያስጠይቅ ነው ወጥተው ስርዓቱ ውስጥ ያለውን ብልግና ስርዓቱ ውስጥ ያለውን መበስበስ ይፋ ማድረግ መቻል አለባቸው ግዴታም አለባቸው በነገራችን ምን አሁን አሜሪካን ሀገር ያሉት የሚታወቁ ካሉ ሰው ምን ስቴት ዲፓርትመንት ላይ ሄዶ ከሚጮህ እነዚህ ሰዎች ሶሻል ፕሬሸር ሶሻሊ ሳንክሽን መደረግ አለባቸው ወጥተው መናገር መቻል አለባቸው ማን ምን እንደሚያደርግ የትኛው ባለስልጣን የክፋት ስራ እየሰራ እንደሆነ መናገር መቻል አለባቸው በነገራችን ላይ ይሄን ነው እንተምር እኔ ጥሬን ማድረግ አሁንም ይሄንን የሚሰሙ ካሉ የፓርላማ በለው ሚኒስትር የምንም ታየ ደንዳ ፊት ለፊት ሄዶ ተጋፍቷል አሁን እዚህ ወጣ ፈርተህ የምትቀመጥበት ምንም ምክንያት የለም ቤተሰቤ ምናምን የምትለው እኛ ከዝንጀሮ ነን እንዴት ተፈጠረ እኔ አንዳንድ ሰዎች ይገርሙኛል ፖለቲካ እንዲህ አንድ ነገር አድርግስ ነው እኔ ቤተሰቤ ምናምን ይላል እንዴ እኛም እኮ ቤተሰቦች አሉ አንተም ቤተሰቦች አሉ የኛ ሰው ቤተሰቦች ዝንጀሮች ጦጣዎች ናቸው እንዴ ትሮች ድንጋዮች ናቸው እንዴ እኔ አምኖ በጣም ይገርመኛል ይሄ ሰው ቤተሰቡ ምናምን ምክንያት አድርጎ እንትን ሲል ማለት እና ሁሉም ሰው እኮ መስዋዕትነት መክፈል መቻል አለበት እና እኔ ይሄን ነው የምለው ምናልባት አበዛውት መስል መስፍን ተገቢ የሆነ ጥሪ ነው በነገራችን ላይ 11ኛው ሰዓት ነው ያለው ለነዚህ የብልጽግና አመራሮች ጀንበር እየጠለቀች ናት ምንድነው የሚባለው መርከቡ እየሰመጠን ያለውና ከዚህ መርከብ ላይ እንደምንም ብለው እየዘለሉ እየወረዱ ባገኙት አጋጣሚ መውጣት አለባቸው ሲወጡ ግን አንተ እንዳልከው ትግሉን የጎዱትን ያህል መካስ አለባቸው እዛ በመሆን የጎዱት ነገር አለ ብዙ ስራ ሰርተው ሊሆን ይችላል አናቅም በድብቅ ግን እዛ በመሆናቸው ምልክት ሆኖ በመቀመጣቸው የዛ ፓርቲ አካል በመሆናቸው
እጃቸውን ማውጥተው በፓርላማ በመንም ብዙ ውሳኔ ላይ ተሳተፉ በመሆናቸው ለዛ ይቅርታ ማካካሻ ማድረግ አለባቸው ምናልባት ዶክተር ሲዩም ባንድ ጽሁፍ መጥተዋል ይሄ ጽሁፍ በቂ አይደለም በቂ አይደለም እነተ ለማናገር ስለአማራው ትግል ማንስተዋል ያማራው ትግል በመላው ኢትዮጵያ ህዝብ ዘንድ መደገፍ ይገባዋልን ብለው ግልጽ አቋም አምጥተዋል ጥሩ ነው ይሄን ግን ህዝብን ወጥተው በማስተባበር ለህዝብ መረጃ በመስጠት ይቅርታውን ህዝቡ እንዲቀበል እሳቸውም ምንድነው ንሳ እንዲገቡ በዚያ ጋጣም ይጥሪ እናደርግላቸዋለን መስመር ላይ እንዳሉ የመጡ መግለጫ ሊሰጡ የሚችሉበት ሁኔታ እንዳለ ፍንጭስ አይተናል ያንን እንግዲህ በቀጣይ ጊዜያት የምናይ ይሆናል መስን በዚሁ ወደ አማራ ክልል ወቅታዊ ሁኔታ እንምጣ አማራ ክልል ያለው ትግል መስመሩን ትክክለኛ አቅጣጫውን ይዞ እየሄደ ነው ወጣ ገባ የሚባል ነገር ያው የጦርነት ነገር እንዳሰብከው ላይድ ይችላል አንዳንድ ነገሮች ከፍና ዝቅ የሚሉበት ሁኔታ ሊኖር ይችላል ግን ካላማው አልሳተም ከመስመሩ አልሳተም እየሄደን ያለው ሰሞኑን የምናያቸው እንቅስቃሴዎችም ከዚህ አንፃር በስፋት ሊጠቀሱ የሚችሉ መረጃዎች እየተሰራጩ ያሉበት ሁኔታ መኛም አስተናግደናል ሰሞኑን በተለይ ምዕራብ ጎጃም ቋሪት እና ወደ ድርጋዳሞት ፈረስቤት ዛካው የተደረጉ ጉዳዮችን የሚያሳይ ቪዲዮ ተመልክቼ ነበር አንድ ሁለት ቪዲዮዎችን እነተ ለማናገር ቪዲዮዎችን ለማጋራትም የሚያስችል አይደለም እንኳን አይደለም በዝብ ፊት ለማቅረብ ለወዳጅም ለጓደኛም ለታገራውም ትችል አይደለም በጣም እልቂት ይመስላል ከፍተኛ እልቂት ነው በአብይ አህመድ ሰራዊት ላይ የደረሰው እንግዲህ እቺ እናት ኢትዮጵያዊ እናት ናት የሁለቱም እናት ኢትዮጵያዊ እናት ናት ለየትኛው እንደምታለቅስ ለየትኛው እንደምታዝን ግራ ያጋባል መሞቱን እንኳን አይነግሯትም አሁንም እኮ ያ ልጇ በእንደዚህ አይነት ጦርነት ውስጥ እየሞተ እንኳን መሆኑን አታቀም በጣም አስቸጋሪ ነው እነዚህ ቪዲዮዎች ምናልባት ለአብይ አህመድና ለኤታማጆር ሹሙ የሚደርሱ ከሆነ እነዚህ ቪዲዮዎች በተወሰነ ደረጃ ከዚህ ከብሪታቸው ተንፈስ የሚሉበት ሁኔታ ይፈጠራል የሚል ግምት አለኝ ወይም ደግሞ ልባቸው ደንዳናና በሙራይ ተሸፈነ በድንቁርና የተሞላ በመሆኑ ምንም ሳይሰማቸው ከእንደገና ሌሎችንም ሊማግዱ ይችላሉ ይሞተው የደሃ ልጅ ነው እነሱ ምንም የሚጎልባቸው ነገር የለም መስፈን እንዴት እየተከታተልከው ነው የአማራ ክልል ትግልን በያቅጣጫው የፋኖ አመራሮች ሽማግሌዎች አጠገባችን እንዳደርሱ ማስጠንቀቂያ ያላኩባቸው ነው ከመጣችሁ ለሚወሰዱ ማንኛውም አይነት እርምጃ ኃላፊነቱ የናንተ ነው ብለው እየገለጹላቸው ነው የሚገኘው ውጊያዎች እንደቀጠሉ ናቸው በተለያዩ ቦታዎች የነጻነት ተጋድሎች እንዲሁ ተጠናክሮ ቀጥሏል መስፍን ወዳንተ ለምጣ እንዴት እየተከታተልክ ነው አይ መሳይ ምን ከዚህ ቀደም ያለው መደጋገም ይሆናል አሁን ባለው ሁኔታ ይሄ በእግረኛ ውጊያ እየተካሄደ ያለው እንትን ምንም የመንግስት ኃይል የእግረኛ ኃይል ሙሉ ለሙሉ ተመቷል ማለት ነው አማራ ክልል በሚገርም ሁኔታ ማለት ነው ፋታ በሌለ አንድ ቦታ ረክቶ ተረጋግቶ ካምፕ አርጎ ተረጋግቶ እንዳይቀመጥ የሆነበት ሁኔታ ፍኖተ ሰላም ተረጋግቶ ተቀመጠ ሲባል አንድ ቦታ ይፈነዳና ወደዛ ሲሄድ መሃል ላይ መንገድ ላይ የሚመጣበት ሁኔታ በተለይ እኔ ጎጃም ልህ ከምሰማውም አንዳንድ ነገሮች ከሚደርሱኝ ኤክስክሉሲቭ መረጃዎች ያለው መናበብ በጣም እያስደነቀኝ ነው በነገራችን ላይ ለሌሎቹም አሁን አካባቢዎች ምሳሌ የሚሆን ነው ጎጃም አካባቢ ያለው መናበብ ከዳር እስከ ዳር ያለው መናበብ ህዝቡም ፋኖም የገበሬውም ኃይል ኢቨን አማራ ብልጽግና ውስጥ ያለውም ኃይል ባለሀብቱም ምሁሩም ምኑም የሚገርም አይነት መናበብ ዳያስፖራውም ጭምር በነገራችን ኃይለኛ የሚገርም አይነት መናበብ የሚገርም አይነት እንትን ያለውና ይሄ ነገር ሌላ ቦታም ኢሚቴት መደረግ አለበት መደገም አለበት ኮፒ መደረግ አለበትና እንዳልከው ነው እኔም ቪዲዮን አይቻለሁ ይሰቀጣል የገዛው ወገኖቻችን ናቸው የሚያልቁት ደመከልብ ሆነው ነው እንደዚህ እየቀሩ ያሉት ለምንም ማለት ለምንም በርግጠኝነት አብይ አህመድ ይወገዳል ይሄንን ሰውዬ ስልጣን ላይ አንድ ቀን ለማሳደር እነዚህ ልጆች እንደዛ አይነት መስዋዕትነት መክፈል አልነበረባቸው ከወንድሞቻቸው ጋር እንደዚህ አይነት ግጭት ውስጥ መግባት አልነበረባቸው ቢሆን ሌላ የውጭ ጠላት ተባብሮ መውጋት ነበረባቸው ግን የምናየው ነገር በጣም የሚያሳዝን ነው የዚህ መንግስት የፖሊሲ ስህተት እብደት ነው የእብሪት የአብይ አህመድ እብሪት እብደት ገና ከዚህ የበለጠ ዋጋ ያስከፍለናልና የምታየው ነው በየቦታው ያለው በአንድ ቦታ መደበኛ ውጊያ ተካሄደ ሲባል አረፈ ሲባል ደፈጣ ይካሄዳል ደፈጣው ደግሞ አረፈ ሲባል የመንግስት አመራሮች ላይ ከፍተኛ ምት ይካሄዳል
ከተሞች ላይ ገብቶ ምለ በጣም ሰክሰስፉል ሆነ ምለ አንዳንዴኛ ሚዲያ መጠቀም ስለማን ይችላል እንጂ አንዳውን የሰማን ነው ባህር ዳር መጋዘን ገብቶ ከተማ ገብቶ ከመጋዘን ውስጥ መሳሪያ እንዴት አውጥተው እንትን እንዳሉ ኦፕሬሽን ፈርተው የባህር ዳር ፋኖች ያደረጉት ነገር የት ነው የእስር ቤት በደንብ አርገው ሰብረው ከእስር ቤት እስረኞችን ያስመለጡበት ወልዲያ ነው ሁኔታ ምናምን በጣም እንደው ፊልም ሊሰራበት የሚችል እንትን ነው አሜሪካኖች ይሄን ቢያገኙ በጣም አንድ አራት አምስት አይነት ቆንጆ ቆንጆ ፊልም ይሰሩበታልና ይሄ እንትኑ በጣም የሚገርም ነው የፋኖ ብቃት በየጊዜው ከምንሰማው እንትን እየጨመረ የመጣበት ሁኔታ ነው ያለው ኢቭን ታክቲኩም ይሄ ያው የውጊያ ስልቱንም በጣም እያሻሻለ የመጣበት ሁኔታ ነው ያለውና በየቦታው ምንሰማው ነገር ይሄ ነው እንዳውም አሁን ምንሰማው ብዙ የመንግስት በሬጅመንት ደረጃ መፍረስ እንዳለ ነው መልሶ ሪኦርጋናይዝ የማድረግ ነገርና መልሶ መከላከያው መልሶ የማዋቀር ቅድም አንተም ስትለይ ነበርና በአንዳንድ የጦር ክፍሎች ውስጥ የኃይል ቁጥር ስለቀነሰ ለምሳሌ አንድ ሻለቃ ውስጥ 300 ሰው ከዚህ ቀደም ይመደብ ከነበረ አሁን የግድ 150 ሰው 200 ሰው እንዲሆን እየተደረገ ያለበት ሁኔታ ነው ያለው እንደዚህ እየተደረገ ያለበት ሁኔታ ይሄ ምንድነው የሰው ኃይል ይሄ ዲፕሊትድ ይሆን ያለበት ሁኔታ ነው ያለፈው ጊዜ ነገር ያለው ቶሎ ብሎ ካልተተካ በውጊያም በመክዳትም በምንም አሁን በዚህ ጦርነት ብቻ ስንት ነው 40 ሺህ ሰራዊት ነው ያለ ከዳይ ተባለው ውጊያ ሳይገባ ብቻ ማለት የተማረከውን የምናምኑ የሞተውን የቆሰለውን ምናምን ሳጨምር 40 ሺህ እንትን ከዚህ ይሄ አሁን ያለፈው የዚህ መንግስት ዘመቻ ከተጀመረ ጊዜ ጀምሮ ወደ 40 ሺህ የሚጠጋ ሰራዊት የት እንደገባ አይታወቅም ጠፍቷል ዝም ብለህ ይሄን ነገር እንትን ስታየው በጣም ከፍተኛ ቁጥር ነው ባይዘው 40 ሺህ ማለት እኮ ስንት ዲቪዚዮን ማለት ነው እና የመንግስት ጦር እየፈረሰ ነው እየፈረሰ መሆኑን የምታውቀው አሁን የመንግስት ሰዎች ድፋታ ጉራ በለውን ጨርሳቸዋለን የሚለው ነገር ባይዞ ኢቴልስ ዩ ሳምቲንግ የሚነግር ነገር አለ በሜዳ ላይ ሽንፈቱ በሜዳ ላይ ያለው እንትን ዘመቻው ሳይሳካላቸው ሲቀር ይሄ ወደ ፉከራ ሽለላ አሁን እንትና ማን ነው ይሄ የማህበራዊ ጉዳይ ሚኒስትር ነው ያሉት የማህበራዊ ጉዳይ አማካሪ ያሉት እኔ ደግሞ የማህበራዊ ሚዲያ አማካሪ ብዬ ነው ያለው ሚኒስትር አድርጌዋለሁ ምክንያቱም የተምታታበት ይመስለኛል ዳንኤል ክብረት በማህበራዊ ሚኒስትር በማህበራዊ ጉዳይና በማህበራዊ ሚዲያ መካከል ማለት ነውና አሁን አብዛኛው ስራውን እየሰራ ያለው ማህበራዊ ሚዲያ ላይ ነውና አብይ አህመድን ፍራስትሬሽን የሚያስተነፍስ ነው ይመስለኛል ዳንኤል ብዙ ጊዜ ዳንኤል ክብረት ወጥቶ የሚሳደበው የሚዘልፈው እንትን የሚለው አብይ አህመድ ውስጥ ያለውን ብስጭት ያመጣ ነው ህዝብ ላይ የሚተፋው በዳንኤል ልክ እንደ ምንድነው የሚባለው ማውዝ ፒስ በቃ መናገሪያው አርጎ ነው እየተጠቀመበት ያለውና የምታየው መንግስት ውስጥ ያለው ይሄ ጩኸት ማብዛት የሽንፈቱ ምልክት ነው በነገራችን ላይ የድሮን መጠቀሙ የዛ ሽንፈት ምልክት ነውና እኔ አላቅም መቼ እንደሚሆን ግን አሁን ባለው ሁኔታ በተወሰነ ጊዜ ውስጥ አማራ ክልል አሁን ኦልሞስት 80% በላይ የሚሆነው አካባቢ ነፃ ወጥቷል እጅ ስጡ የሚለውም ነገር ተረሳ አይደለ 7 ቀን አለፈ እጅ ስጡ ተረሳ 7 ቀን አለፈ 27 ታዞ ነበር አሁን 37 ካለ አናቀው አው አይ ምንም መሰለም የማይሆን ነገር ነው መጀመሪያም እንደዚህ ማሳባቸው የሚገርመኛል ያለፈው ጊዜ እንዳልኩ ነው ቴክኒካሊ አማራ ክልል የሚባለው እኮ የፈረሰ ክልል ነው ለማን ነው ሄደው እጅ የሚሰጡት እንትን ብለዋል እኮ በተዘዋዋሪ መከላከያ ነው የሚያስተዳድረው መከላከያ ከሌለ ወታደር ከሌለ ክልሉ ይሄ ሲቪሊያን የሲቪል አስተዳደሩ በእግሩ መቆም አይችልም መከላከያ ሲገባ አብሮ ይገባል መከላከያ ሲወጣ አብሮ ይወጣል እና እንትን ያለበት ሁኔታ ነው ያለው ዛሬ ሚዳ አካባቢ ሰሜን ሸዋ አካባቢ እንደዚሁ ከፍተኛ ውጊያ እየተካሄደ እንደሆነ ሰምቻለሁ ደቡብ ወሎ ሰሜን ወሎ ሸዋሮቢትም ያው ሰሞኑን የምሰማው ነውና እስቲ እንግዲህ አዎ መስፍን ምናልባት ለተመልካቾች ጉዳዩን በቅርበት የአማራ ክልልን ለሚከታተል ኢትዮጵያዊ በሙሉ አንድ ነገር መግለጽ ያለብን እኛ ምናልባት ዜናዎቹ አንድ አይነት ተመሳሳይ ስለሆኑ ተጋድሎ ነው የሚደረገው ሰው ነው የሚሞተው ትልቅ መስዋዕትነት ታሪክ እየተሰራ ነው ያለው ነገር ግን ተመሳሳይ ስለሆኑ ዜናዎቹ አንዳንድ ጊዜ ሰብሰብ አድርገን ልናቀርብ እየተገደድን ነው ሌሎች የተሻሉ ሌሎች ወደፊት ተራማጅ የሆኑ እንቅስቃሴዎችም እየመጡ ስለሆነ ለነሱንም እድል ለመስጠት በሚል አንዳንድ መረጃዎችን እንደመጡ እያቀረብን አይደለም እንደቀድሞ ስለዚህ ከዚህ መነሳት እንጂ ተጋድሎ አሁንም በየአቅጣጫው በደንብ በጥሩ ሁኔታ እየተካሄደ መሆኑን መግለጽ የሚያስፈልግ ይመስለኛል ቀደም ሲል የተከስከው ነው የአብይ አህመድ ሰራዊት በአማራ ክልል የግረኛ ኃይሉ በከፍተኛ ሁኔታ
تداكمو يسراويت قدرون ياشغا شغانو انتن دقلسكو بكفلتور ببرجيد بإزيج امر واناو بإزيج امر يعدو قطر كنسو بقماش بقماش يكنسا يمتابت المكنيات بدم بسترداو كفتن يا يايل منامن درسو بطال لازيملو بأوروميا كلل بدبوب كلل بمتنسا فيونام يوتادر ململا يادر رجالو منم اندارو قدم سيدم داو يهدا لموتال ترقوم لليلو تورنت يتماقدن يالو من البات يقدم سيلي تكسكونم لما تناكر يالو يقدمو تشو منغستات بانس عراوي مركو يتشالو ناتشو النسوم بزو قدفوش بزو چگرو چی توپیا لے فتروال اند زینو اگزازگن توپیاان کفتن یا ادگاو ستکتتا یلن ممیلون یه اورومو پولیتیکن یوز چمر یتسمامو بطنو سمونون پروفیسر ازکیل گبیسا باند میڈیا لائی تنا گروتن کزیان سار متکسی می گبانو اونت لمن ناگر اند زیز منگست یه اورومو حز براسو اند زی شالو نبرم درگن ایل سلاسیم بمتکسی یه شالو نبرم لورومو حز بچمر یه منگست لمن منگدی بسمو یه ماله يورمو منغست نين يورمو لسلطان ابقاو ياله يميملو يا بي يامن منغست براسو بورموز بزند كالفوت سراتي باسا يكفا اندونه يتنغره نونا ينن بدنب يغبا يميمطابت كستاتوچ ودفيت نالن ابي يامر چلط بلو ايتوبيا لمافرارس تزغاشتوال ود اديس ابا گوداي بزيو نو منالفو اديس ابا لا ييسرا يالو نغر منالباتم يا ايتوبيان مسوسو يا ايتوبيان ماغرا اولالقالو اديس ابا لا ينن كادرك ሌላው በጣም ቀላል ነው የሚል አቋም ይዞ ብዙ ነገር ያደረገ ነው የጦር መሳሪያ ያስፈታ ነው ከማንነትን መሰረት ያደረገ በተለይም ደግሞ በአማራና በጉራጌ የከተማው ኗሪዎች በፍቃድ የተያዙ መሳሪያዎች እንዲፈቱ እየተደረገ ነው ይመረጃ እስከተጠናቀረበት ጊዜ ድረስ ከ10 ሺህ በላይ የከተማው ኗሪዎች በተለይ የአማራና የጉራጌ ተወላጆች ትጥቅ እንዲፈቱ ተደርገዋል የትግራይ ተወላጆች ባለፈው በሁለት ዓመት በፊት በነበረው የሉና ጦርነት አብዛኞቹን አስፈትተዋቸዋል ስለዚህም መሳሪያ ታጥቆ ያለው በከተማው ውስጥም ከነገና ዙሪያውን በአዲስ አበባ እነማን እንደሆኑ ይታወቃሉ አሰፍስፈው የሚጠብቁ ለአዲስ አበባ የተደገሰላት የሆነ አደጋ አለ ይሄንን መረጃ በዋናነትም የሰጡን በፌደራል ፖሊስ ውስጥ በከፍተኛ ኃላፊነት ያሉ ሀገር ወዳድ ግለሰብ ናቸው ለጊዜው ስማቸውንም ማንነታቸውንም በአጠቃላይ ማን እንደሆኑ መጥቀስ የሚያስፈልግ አይደለም ስለዚህ አዲስ አበባ አደጋ ላይ ናት የሰራተኛ ፈተና ተዘጋጅቷል አዳንቻ ቤቤ የፊታችን ቀዳሜ ከ160 ሺህ በላይ የአዲስ አበባ መንግስት ሰራተኞችን ፈተና ታስቀምጣለች አላማው ሌላ ነው አላማው የሰራተኛ ምዘና በውቀት በአቅም ለመመደብ አይደለም የቤር ኮታ ነው ማን የበላይነት አለው በአንድ መስራ ቤት የሚለውን አጥንተው ጨርሷል እሱን ደሞ ለማስለቀቅ የሚያስችል የተለያዩ ስራዎችን ሲሰሩ ነው የከረቡት አሁን በፈተና ሰበብ እነዚህ ሰዎች መንቅረው ሊያባሩ ተዘጋጅተዋል መስፍን ምን ማለት ይቻላል ተቋሚዎች መግለጫ ያወጡ ነው የአዲስ አበባ ህዝብ ይሄን እንዳይቀበል ጥሪ የተደረገ ነው ሰራተኞች ፈተና እንዳይቀመጡ ያመስ ጥሪዎች ከዚህም ከዚያም እየተደረጉ ይገኛሉ ምን ማለት ይቻላል ምን ነው መሰለ ይሄ መንግስት ከመጣ ጊዜ ጀምሮ ሲጀመር አዲስ አበባ የኛ ነች የሚል ክሌም አቀረቡ ከዛ በኋላ አዲስ አበባን ዙሪያን ከበቧት አዲስ አበባን በግዴታ ኦሮሚኛ ሁለተኛ በመለ አለፈቃድ በኦሮሚኛ የኦሮሞ ባህል የኦሮሞ ቋንቋ በግድ በየትምህርት ቤቱ እንዲሰጥ አደረጉ አሁን የቀረው የመጨረሻው እንትን ቢሮክራሲው ሙሉ ለሙሉ በማጽዳት ቢሮክራሲው መቆጣጠር ይሄ ለምንድን ነው የሚደረገው ብለ ካሰብክ ቢሮክራሲውን ከተቆጣጠር መሬት ለፈለከው ተሰጣለህ ያልፈለከውን ታፈናቀላለህ መታወቂያ ለፈለከው ተሰጣለህ ያልፈለከውን ተከለክላለህ የንግድ ፍቃድ ለፈለከው ተሰጣለህ ያልፈለከውን እንትን ታደርጋለህ ቢሮክራሲው ላይ ቢሮክራሲው በጣም ወሳኝ ነው ቢሮክራሲው ላይ የምትሰራው ስራ ብዙ ሳቦታጅ ለመስራት የምትፈልገውን ነገር ለመጥቀም የማትፈልገውን ነገር ለመጉዳት ቢሮክራሲው በጣም ወሳኝነት አለ ስለዚህ አሁን የቀረው የነበረው ነገር ይሄ ነው አዲስ አበባ ላይ ከከተማ እስከ ክፍለ ከተማ እስከ ቀበሌ ድረስ ወርደው ያን አካባቢ የኦሮሞ ብልጽግና ሰዎች እንዲቆጣጠሩት ይደረጋል ይሄ አሁን ያለው አሁን አዲስ አበባ ውስጥ ያለው ነባሩ ቢሮክራሲ በፈተናውም በሌላም ወደ ጎን ይገፋል ከዛ በኋላ ቢሮክራሲውን ከተቆጣጠሩ በኋላ የአዲስ አበባ ባለቤቶች ማን እንደሆኑ ያኔ የአዲስ አበባ ህዝብ ይገባዋል በነገራችን ላይ ዝምታው ዋጋ እንደሚያስከፍል ያኔ ዋናው አላማው ቢሮክራሲውን ከተቆጣጠር
መታወቂያ ለማን እንደምትሰጥ አንተ ነህ እንትን የምትለው መሬት ለማን የምትሰጠውና ማትሰጠው ይኖራል የንግድ ፍቃድ የማውጣት ግብር ላይ የከተማ ጥቅማ ጥቅሞች የመሳሰሉት ነገሮችና እኔ ዋናው ዓላማው ይሄ ፈተናው አይደለም አሁን ትልቁ ከፈተናው በኋላ የሚመጣው ሊፈጠር የሚፈለገው ቢሮክራሲ አዲስ ቢሮክራሲ ነው ያም ቢሮክራሲ የኦሮሞ ብልጽግና አዲስ አበባን ሙሉ ለሙሉ ኦሮሞ ለማድረግ ወይም ደግሞ ፊንፊኔ ለማድረግ የሚሰሩ ስራዎች ነው የሚሰሩት ከቀበሌ ጀምሮ እስከ ምንድነው የሚባለው ከተማ መስተዳድር ድረስ ያለውን ሁኔታ ከተቆጣጠርክ ያን ግዜ የፈለከውን ነገር አንድ ግዜ ተገኝቷል አይደል አዲስ አበባ ውስጥ በአንድ ቤት ውስጥ 10 ነው 20 ሰዎች ነዋሪዎቹ ሳያውቁ ማለት ነው መታወቂያ ተሰጥቷቸው የተገኘበት ሁኔታ ነበር መሬት ታያለህ አሁን አዲስ አበባ ዙሪያ ገባውን ወጣቶች ከሌላ ከአዲስ አበባ ውጪ የመጡ ወጣቶች ኦሮሚያ ክልል የመጡ ወጣቶች ዝም ብሎ ከመሬት ተነስተው ቆርቆሮ አንስተው መሬት አጥር እያጠሩ ይሄኛ የኔ መሬት ነው ያሉ እንትን ያሉበት ሁኔታ ነው ያለው እና ይሄ ምንድነው መሰለኝ ፋይናል እንትን ይመስለኛል የመጨረሻው ይሄ አዲስ አበባን የመዋጥ አዲስ አበባን አዲስ አበባነቷን የማጥፋት የመጨረሻው ስቴፕ ነው ነው ከዚህ በኋላ ምናልባት መመለስም ሊያስቸግር ይችላል ምክንያቱም ቢሮክራሲው ቆልፈው ከተቆጣጠሩት ቢሮክራሲውን ከተቆጣጠረው ቢሮክራሲው ነው ብዙ ነገሮች ቢሮክራሲው ላይ ነው ብዙ ሳቦታጅ መስራት የምችለው መታወቂያ ትሰጣለህ መሬት ትሰጣለህ የንግድ ፍቃድ ትሰጣለህ እንትን ታረጋለህ ለማትፈልገው ደግሞ መታወቂያ ትከለክላለህ መሬቱን ትቀማለህ የንግድ ፍቃዱን በታክስ በመናም እንትን አድርገህ ትቀማለህ የመሳሰሉት ነገሮች ናቸው እና ይሄ በጣም ቀላል እርምጃ አይደለም ምልከ ላይ ከጠቅላይ ሚኒስትሩ ይሄ አብይ ነው አቅጣጫ የሰጠው ታስታውሳለህ ፓርላማው ውስጥ ምን አለበት ኦሮሞ እንደውም እንደ ቁጥሩ አላገኘም 40% እና የሚለውን ነገር ያ ተርም ነው አሁን ዛሬ የምንሰማው በየቦታው ባይዘይ ምንድነው አንድ መስሪያ ቤት ውስጥ ከዚህ ቁጥር በላይ ሰው እንዳይበዛ ማለት ምን ማለት ነው እና በጣም የሚገርም ነገር ነው እኔ ምለ ህዝቡ ለራሱ ለህልውናው ሲል ለቅቶ መጠበቅ አለበት መታገል አለበት ይሄ ዛሬ አሁን አንድ 15000 እና 20000 ሰራተኛ ተባረው ተቀንሶ ከዛ በኋላ ነገር አለሙ ነገሩ እንደነበረ በነጋታው እንደነበረ ይሆናል ብሎ መጠበቅ የለበትም በእርግጠኝነት እነዚህ ሰዎች በዚህ በፈተና ስበብ በሌላም ስበብ እንዲወገዱ ከተደረጉ በኋላ እነዚህ ሰዎች ቦታ በግራቸው በቦታቸው የሚተኩ ሰዎች አሉ የኦሮሞ ብልጽግና ሰዎች ማለት እነዚህ ሰዎች ደግሞ ፕሮጀክት አለ አዲስ አበባን ፊንፊኔ ኦሮሚያ ማድረግ ያንን ስራ ላይ የሚሰሩት እያንዳንዱ ሰው እያንዳንዱ ነዋሪ የማያውቀው ጎረቤት ነው የሚያገኘው እነው ነጋዴው ከዚህ በኋላ በነፃ ንግድ በነፃ ውድድር ተወዳድሮ ነጋዴ ሆኖ አትርፎ የሚኖርበት አዲስ አበባ አትኖርም ከዚህ በኋላ የፈለከውን ብትሰራ ማለት ነው የፈለከውን ጥረት ብታደርግ የፈለክ ስማርት ብትሆን ብልጥ ብትሆን በጥረት የምትበለጽግበት አዲስ አበባ አትኖርም ከዚህ በኋላ አዲስ አበባ የኢትዮጵያ ሜልቲንግ ፖት ነው አይደል ከሁሉም የኢትዮጵያ አካባቢ ሰዎች መጥተው አዲስ አበባ ውስጥ ሰርተው ነግደው ባህል አዲስ አበባ የሚባል ባህል ፈጥረው የሚኖሩበት ከተማ ነበር ያ ነው አሁን ኢሬዝ እየተደረገ ያ ነው በላጥ እንዲጠፋ እየተደረገ ያለውና እኔ እምልህ ፈተናው አይደለም አሁን ከፈተናው በኋላ የሚመጣው ነገር ይሄ ያልኩ ነገሮች ነው ቢሮክራሲው ከተቆጣጠረው መታወቂያውን የንግድ ፍቃዱን መሬቱን ኢቨን የመንግስት ቤት የቀበሌ ቤት የመሳሰሉት ነገሮችን ለተወሰኑ ወገኖች በሚጠቅም መንገድ እንዲሰራ ይደረጋል ሌሎች ደግሞ እንዲገለሉ ይደረጋልና ይሄ ነው የሚፈጠረው አዎ መስፍን ተከታታይ ርብጃዎችን የኦሮሚያ ብልጽግና እየወሰደ ነው አዲስ አበባ ላይ አሁን አይን ያወጣ ወደ ሚሆንበት ደረጃ የመጨረሻውን ክር ለመበጠስ እየተዘጋጀ ነው ያለው በሰራተኞች የሚወስዶ የመሳሪያ ማስፈታቱ የሸገር ከተማ ሲቋቋም በኋላነትም ታሳብ የተደረገው አዲስ አበባን አፍኖ ነዋሪዎቿን ወደ ሌላ ቦታ እንዲሰደዱ ማድረግ ቤት በማጣት ስራ በማጣት በተለያየ መልኩ ወደ ክፍለ ሀገርና ወደ ተለያየ አካባቢዎች እንዲሰደዱ በማድረግ ከተማውን ሙሉ ለሙሉ ለመቆጣጠር ነው ሽመልስ አብዲሳ በግልጽ ተናግሯል 30 ሚሊዮን እናሰፍራለን ብሏል አዲስ አበባ ዙሪያ ከአፍሪካ ትልቋ ከተማ ተሆናለች ሸገር ከተማ ብሏል ሌላ ምንም አይደለም አዲስ አበባን አፍኖ ትንፋሽ አሳጥቶ አዳክሞ መግደል ነው ዋናነት ተያዙት ለዚህ እርምጃ እየወሰዱ ነው በትምህርት ቤት እንደምንሰማው ከሆነ የኦሮምኛ ትምህርት ባስገዳጁን ዳ እየተሰጠ ነው አይማሩ አይደለም
ፖለቲካ ጨምረበት ትምርቱ ሰዱ ስትልግን አላማው ሌላ ስለሆነ ሰው እየተቀበለው አይደለም አሁን ይሄ ሰግሪጌሽን የሚባለው እዚ አሜሪካ የተገላገለችው ደቡብ አፍሪካ የተገላገለችው ይሄ በሰዎች ማል ልዩነት እየፈጠረ ከከለሚማርበት አይነት ትምርት ቤቶች እየተፈጠሩ ነው ትልቅ አደጋ ነው አዲስ አበባ ላይ ተጋረጠው እና በጣም አደገኛ ነው አዲስ አበባ ህዝብ ይሄንን ነክቶ መከላከል ካልቻለ የኢትዮጵያ ምሉና በአጠቃላይ አዲስ አበባን ጨምሮ የአጠቃላይ ሁላችንም ህሉና አደጋ ላይ ወድቃል ነው እየተባለ ያለው ምናልባት የመጨረሻ ሐሳብ ስጥና ዝግጅታችንን እናበቃለን ብዙ ርዕሰ ጉዳዮች አሉ እንደው በዚህ ዝግጅታችንን የዛሬውን እናበቃለን መስፈን እንግዲህ ይሄን ፕሮግራም ከጀመረን ጀምሮ ያነሳናቸው ነገሮች አሉ ይሄ የዳው የዚህ ብድር አለመክፈል ችግር የአማራ ክልል ውስጥ እየተካሄደ ያለው ጦርነት የባለስልጣናት መክዳት የብልጽግና መፍረክረክ አሁን ደግሞ የምናየው አዲስ አበባ ይሄ በአጠቃላይ የሚነገረን ነገር ምንድነው ኢትዮጵያ ውስጥ በጣም እየተብላላ ያለ ትልቅ የሆነ ሊፈነዳ የተቃረበ ትልቅ የሆነ ችግር አለ መቼ ሊሆን ምናምን አይታወቅም ግን ኢትዮጵያ ይሄ ክራይሲስ የሚባለው ይሄ ቀውስ የሚባለው ነገር ዝም ብሎ በቲዮሪ አይደለም በንድፈ ሐሳብ ብቻ ሳይሆን በሪሊ በተግባር ኢትዮጵያ ቀውስ ውስጥ ነች ይሄ ቀውስ ሊፈነዳ ልክ ይሄ እንደ ቮልካኖ ሊፈነዳ የተቃረበበት መሆኑን ነው እያየን ያለ ነው እና እኔ ምለው ምንድነው መሰለ እንግዲህ ይሄ ለበጎ ያርግል ትልቁ ምኞት እሱ ነው ይሄ ቀውስ በሆነ መንገድ ፈንድቶ ኢትዮጵያን ወደ በጎ ወደ ተሻለ አቅጣጫ የሚወስድ መንገድ ውስጥ ይከተተን ነው ማለት ግን ይሄ ነገር ዝም ብለን በመቀመጥ ይሄ ያላ ይለ እንደው በወጣ ያውጣው እስቲ በሄደበት ይልና የሚሄድበትን አይተን በራሱ መንገድ ይልና እንደዛ ነገር አያዋጣም አስተዋጽኦ ማድረግ መቻላለን በምንችለው መንገድ ይሄ ነገር እስካሁን 3 4 የለውጥ መልካም እድሎች መልካም አጋጣሚዎች አመልጠውናል ይሄኛው ሊያመልጠን አይገባም ስለዚህ ሁላችንም መሳተፍ አለብን ሁላችንም ማንንም እግሌን ከእግሌ ሳንጠብቅ ሁላችንም ተሳትፈን የወደፊት የሚመጣውን እድላችን የሚወስን የልጆቻችን እድል የሚወስነውን ለውጥ ኢትዮጵያን የሚቀይረውን ነገር ላይ መሳተፍ አለብንና የዳር ተመልካች መሆን የለብንም ነው ምለው መሳይ እኔ ምለው በጣም ከባድ ነገር ነው ብንለው አያልቅም የኢትዮጵያ ችግራው አመሰግናለሁ መስፍን በዚሁ ዝግጅታችን እናበቃለን ተመልካቾቻችን አብራችሁ ስለቆያችሁ ምስጋናችን ከልብ ነው መስፍን አማን ከኔዘርላንድ አምስተርዳም እኔም ከዚህ ከዋሽንግተን ዲሲ አብረናችሁ ቆይተናል ጤና ይስጥልን እንበርታ መስፍን